غازا، أسكيلونا، أكارون، جيت، أزاطون. አሁን እኮ እነዚህ ከተሞች ላይም እኮ ጦርነት አለ እኮ ኤርሚ። ይኖራል። እስራኤሎች እስላሞች የሚያደርጉት ድጋፍ ነው ሁሌ። ለምሳሌ እኛ ልጅ እያለን ሁሌ የምንሰማው ፍልስጢን እስላም ብቻ እንደሆነ ነው። ከዚህም የተነሳ አሁን እስላም ላይ ፍልስጢን ላይ እየደረሰ ያለ ጉዳት ሁሉ ከእስልምና አንጻር ነው ሲባል ረጅም ጊዜ ኖረ። በእርግጥ እስራኤል እየተዋጋች ያለችው ከክርስትናና ከእስልምና አንጻር ሳይሆን ስለ ፍትህ መሆኑ ዓለም ሁሉ ይመሰክራል። እውነት ጋር ላንመጣ እንችላለን። ዓለም አብዛኛው ጊዜ እውነትም ስለማትይዝ ግን ወደ እስራኤል ስንመጣ እንደ እስራኤል በመካከላቸው እንዳትኖር እስላሞቹ ይፈልጋሉ። ይሄ በግልጽ በልጅነታችን እስራኤል በእስላም መሀል የተቀመጠች ትልቋ ጠላታችን ነው የሚል በየቤታችን ከቤተሰቦቻችን የተማርነ ትምህርት ነው። ከዛ ስምምነት እንኳን በኋላ ያለውን የመሬት መስፋፋት ሲያትልመንት የሚሰሩ ሲያትልመንቶች ኢንተርናሽናሊ ህገወጥ ሲያትልመንቶች ናቸው ነው የሚለው። ኢንተርናሽናል ግን እንደ ባይብል አስተምሮት ህጋዊ የሚለውን ዩኤን የሚለውን የሚሰማ ከሌለ እነዚህን ሰዎች ግድ ኤትኒክ ክሌንዚን አድርጎ ማስወጣት ግድ ነው፣ ማፈናቀል ግድ ነው፣ መጨፍለቅ ግድ ነው። ሪዚስት የሚያደርገውን አሸባሪ ማለት ግድ ነው። ሌላ ምንም አማራጭ የለም። በልቡ እያወቀ ክርስቲያን ጆርዳናውያን እንዳሉ፣ ክርስቲያን ኢራቃውያን እንዳሉ፣ ክርስቲያን አሁን ማወቅ አለበት። የሰው እምነት መነካት የለበትም። አሁን ይኸውላችሁ፣ አሁን ወደ ቁርአንና ወደ ሀዲስ እየወሰዳችሁት ነው። ወደ ቁርአንና ወደ ሀዲስ ከሄድን በመረጃ እናመጣና ይሄ ህዝብ እየሰማ ቁርአን ሲጀመረ ለአይሁዶችና እስራኤሎችን ግደሉን እንደሚለው ይላል ወይስ አላቀም? በል አላቀም በል እኛ እናቃለን። አላቀም አይደለም የለም ወይ አንተ ልንገርህ፣ አንተ ልንገርህ ታለ ስፍራው እከፍትላ ንገር ስማ፣ ታውቃለህ ቁርአንን ታውቃለህ? አዎ አንተ የተረዳው ቦታ ወይም አሁን ምሳሌ ምን ልበል፣ መጽሐፉ እንደዛ ነው የተረዳ እንጂ ትክክለኛ እንደዛ አይደለም። ለአንተ የምትለው በቃ አንተ ስለማታውቅ ነው፣ አባ እስልምና ስለማይመለከት ነው እንጂ ቁርአን ሆነ ሀዲስ መጨረሻ ዘመን ስታስቡ ከሌላው በበለጠ ከሌላው ሀገራት በበለጠ እስራኤል ላይ ምን እየሆነ ነው የሚለውን በደንብ የእስራኤል መረጃዎች የእስራኤል ኒውሶችን መከታተል በጣም ያስፈልጋል። ምክንያቱም እዛ ጋ ነው ዋናው ነገር የመጽሐፍ ቅዱስ ትንቢት። እስራኤልና ጋዛ በመጽሐፍ ቅዱስ በቅዱሱ ጌታ በእግዚአብሔር ቃል እንዴት ይታያሉ? ሰላም ከሆኑ ሰላማቸው እንዴት ይታያል? ጠላት ከሆኑ ጠላትነታቸው እንዴት ይታያል? መቼ ነው ይሄ ጠላትነት የጀመረው? በምን ምክንያት ጀመረ? መቼስ ነው የሚያበቃው የሚያቆመው? ይኸው ዩናይትድ ኔሽን የሚባል የተባበሩት መንግስታትን ከተመሰረተ ጊዜ ጀምሮ በእስራኤልና በፍልስጤም ወይ ደግሞ በአረቡ ህዝብ ጉዳይ ስብሰባ የተቀመጡትን ያህል በማንም ሀገር ላይ አልተቀመጡ። መፍትሄ ግን ሰላም ተብሎ በዓለም እውቅ በተባሉ አርቲስቶች ተቀንቅኗል። ስለ ሰላም ያልዘፈነ፣ ስለ ሰላም ያልዘመረ፣ ስለ ሰላም ያልሰበከ ማንም የለም። በስብከት ሰላም አልመጣም፣ በዝማሬ ሰላም አልመጣም፣ በዘፈን ሰላም አልመጣም። እንደየአክሚቲ በራሳችን ሀገሩን እንኳን ሳይቀር ስለ ሰላም ያልዘፈነ ማናት? እንደው ቢያንስ እንደው ጥቂቱን እንኳን ውሰድ ብለን ብንል ታዋቂው አርቲስት ጥላሁን ማነው ሶሪ ማህሙድ አህመድ በጣም ስለ ሰላም ዘምሯል። አይ ቲንክ ጥላሁን ገሰም እንደዛው ዘፍኗል ዘምሯል አልኩ ዘፍነዋል። ግን ኢትዮጵያ ሰላም አላት የላት? እንደ የቅርቡ እኔ ማህሙድ አህመድን ነው እኔ የሰማሁትኛው በዓለም በነበርኩበት ሰዓት ላይ። ኢትዮጵያ ግን ሀገራችን እያንዳንዱ ነገስታት በነገሱበት ዘመን የጦር መሳሪያ ሳንገዛ ጥይት ሳንገዛ የወለድናቸውን ልጆች ለሞት እያነቅን ሳንሰጥ ሳንተራረድ ሳንተላለቅ በሰላም እየተሸጋገርን የመጣንበት ዘመን በኢትዮጵያ ታሪክ ውስጥ የለም የለም።
የዘፈኑ ሰላም እንዳገር ማለት ነው። የዘፈኑ ሰላም እንዳገር ሰላምን አላመጣንም። አይ ሰላምን አላመጣንም። በዘፈን ሰላም አይመጣም። በመዝሙር ብታቀነቅነው ሰላም በመዝሙር አይመጣም። ሰላም እንዴት ናችሁ? ሚውት አርጋው እንደምን ለዛ ያደረገ ታንክ ዩ ሚውት አርጋው እንደገባ ታንክ ዩ ምናም ባገባ እንደ ስለ እስራኤላን ደንቆሮ ጴንጤ ይላል። አንተ ራስን የካክ በርሙታ በል በሚሳኤል እንዳይመጡ በሮኬት እንዳይመጡ ጻል። እሺ ወደ እስራኤል አምላክ ወደ እግዚአብሔር ማለት ኦኬ። ከዚህ ስትወጣ አንዱ ደፍቶ እንዳይጠለ እሺ። እዚህ የት ጉባኤ እንደመጣ ማወቅ አለብህ። ነገሩ ካረቄ ቤትም ሊሆን ይችላል ይወጣው። ቤተ እስራኤላዊ ነህ ግን አትጸልይ። በየፔጁ የርክ ትሳደባለህ አይደል? ያህዌን ታውቃለህ? የአብርሃምን አምላክ እንደ ጤነኛ ገስት ላክ ያጭ ኦኬ እሺ ታውት አነግራ ያለው እሺ ነግራ ያለው አንዳንዴ እግዚአብሔር የሰጠህን እድል አለመጠቀም በጣም ቀላል የማይባል ዋጋ ያስከፍላልና እንዶ ከየጠጅ ቤት ሁሉ ሞቅ ሲላችሁ እየመጣችሁ ዝም ብላችሁ ዘራፋት በሉ ለማለት ነው። ኤኒዌይ ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ምንድነው ያልኩ ያለውተኝ ሰላምን በአገራችን በኢትዮጵያ እንኳን سنናስበው ከአገራችን እንነሳ ብዬ ነው። በዛ ወደ መጽሐፍ ቅዱስን ወዳገኘንባት የሁላችን ጌታ መድኃኒታችን ኢየሱስ ክርስቶስ የሽዋው አዶን ወደ ተወለደባት ህዝቤ ብሎ የሚጠራው እስራኤል ወደዛ እንሄዳለን ማለት ነው። እና በመድራችን እንዳልኳችሁ ቀደም እሱን ተናግሬ ልምጣና ወደ እስራኤል ልሂድ። የራሷ ያረባት የሰው ታማስላለች እንደሚባለው አይነት ነገር እንዳትሉ ለማረፍ ፈልጌ ነው። እና መድራችን ላይ ስለ ሰላም ተዘፍኗል። ስለ ሰላም ብዙ ሽምግልና ተቀምጧል። በጣም ብዙ ሊቃውንት ተነጋግረዋል። መጽሐፎች ተጽፈዋል። ግን ሰላምን አላመጣልንም። ሰላም የለም። በኢትዮጵያ ብቻ አይደለም፣ በኤርትራ በል፣ በየመን በል፣ በሳውዲ በል፣ በአረብ ሀገራት በል፣ በአፍሪካ፣ በአውሮፓ፣ በአሜሪካ የተላለቁት አውሮፓውያን በሁለተኛ ዓለም ጦርነት ጊዜ እነሱ ናቸው። ሰላም የለም። ትልልቅ አርቲስቶች የፈረንሳይ፣ የእንግሊዝ ምናምን ነገር የተባሉ የነ ጀርመን፣ የነ ፖላንድ፣ የነ አየርላንድ ምናምን ነገር የሚባሉ ሙዚቀኞች ደልቀውታል ኪቦርዱ ስለ ሰላም ማለት ነው። ግን ሰላም አልመጣም። ዓለም አትማርም አይደል? ነገሩም የተነገረውም ቃል ይፈጸም ዘንድ ግድ ስለሆነ ማለት ነው። አንደኛ ዓለም ጦርነት አስተናግደናል፣ ብዙ ሚሊየን ህዝብ አጥተናል። የሁለተኛ ዓለም ጦርነት አስተናግደናል። አይ ቲንክ በራሽያ ውስጥ እንኳን ብቻ 27 ሚሊየን ህዝብ ነው እንደዚህ ያለቀው የሁለተኛ ዓለም ጦርነት። አይ ቲንክ ሳነብ ተሳስቼ ከሆነ ታርሙኛላችሁ። አሁንም አልተማረችም። ለሶስተኛ ዓለም ጦርነት ሽማግሌዎቹ ኒኩለር ከፍተውታል። ስታርት ብቻ ማድረግ ላይ ነው እየተጠባበቁ ያሉት። በዩክሬን ጦርነት ጉዳይ አሜሪካና ራሽያ ከሁለቱ ጎራ ያሉ ደጃችን ላይ ነው። ከዚህ በኋላ ስንት ሚሊዮን ህዝብ ያልቀው ሶስተኛ ዓለም ጦርነት ቢፈነዳ እንግዲህ በየአገሩ ሂድ። በባህር ደሴቶች ላይ በባህር የሚሆን ምልክቶች ጌታችን እንደተናገረው ማለት በባህር ላይ የሚሆኑ ምልክቶች አስተውሳቸዋል። በሉቃስ ወንጌል መጽሐፍ ምዕራፍ 21 ላይ በባህር ላይ ከሚሆነው ምልክቶች በዓለም የሚኖሩ ሁሉ ይጨነቃሉ ይላል። ይጨነቃሉ ምን ይመጣ ይሆን ብሎ ይጨነቃሉ። ሉቃስ 21 ነገሩ ቁጭ ብለ እንዳፋር ጎሮም ሳመፋቂያን ይዘ ዝም ብለ እንትን ማነሽ ይያልክ ዳሌ ነው ምጣዋንታል። በጌታ ያሮንከው ሰውዬ ግባና መጽሐፍ ቅዱስ አንብብሽ። የመጣው ጴንጤ ቤት ነው። እኛ መጽሐፉን ነው የምናነበው። መጽሐፉ የሚነግረን ነው የምንነግረ። የዘመኑ ማለቅ ፍጻሜ ቅርብ ነው። የዓለም ታሪክ የሚደመደመው እስራኤል በመትባል ምድር ላይ ነው። እዚህ በመታየት ወጣ
ጌታችን ኢየሱስ ክርስቶስ ይመጣል ወሬ እንዳይመስል ይመጣል ይሄን ነው ለነግራቸው የመጣሁት ይመጣል ሲመጣ የሚመጣው አዲስ አበባ እንዳይመስል አስመራም አይደለም ኒውዮርክም አይደለም ፓሪስም አይደለም ቶኪዮም አይደለም ቤጂንግም አይደለም በርሊንም አይደለም ለንደንም አይደለም ጥራ ያለም ከተሞች የተባሉት የሚመጣው እዚህ ነው ከመምጣቱ በፊት እኛ ያመን ሰዎች በስሙ ያመን ሰዎች ምን ሆነን እንጠብቅ ይሄን ሁሉ እና ያለን በጣም ሰፋ ያለ ጊዜ ልወስድ ይችላልው ያ ጌታን ያማቁ ሰዎችስ ምን ማድረግ አለባችሁ ብሎ የሚለውን እሱን እናገራለሁ እና ዓለምና በዓለም ላይ የሚሆነውን ነገር መጽሐፍ ቅዱሳችን እግዚአብሔር ቃል እንደሚነግረን መጽሐፍ ቅዱስ እግዚአብሔር ቃል እንደሚነግረን በዓለም ላይ ያለ በላይ በሰማይ በፀሐይ በጨረቃ በከዋክብት እንዲሁም በምድር ላይ በባህር በሰዎች መካከል በህይወት መስተጋብር በሰዎችና በሰዎች መካከል ያለ የሞራል ውድቀት የኃጢአት መብዛት አለመታዘዝ አመጽ መገዳደል ግፍ እየጨመረ ክፋት እየጨመረ ክፋት እየጨመረ ይላል ስለዚህ በባህር ላይ የሚሆን ምልክቶች ሉቃስ ላይ ሲናገር ይሄን ነው ብሎ ያለው በባህሩ ላይ ከሚሆነው ምልክቶች የተነሳ በዓለም ላይ ሰዎች ይጨነቃሉ ያመነታሉ በዓለም ምን ሊመጣ ይሆን ብለው ይላሉ ይላል በዓለም ላይ በባህር ላይ የሚሆኑ በጣም ብዙ ምልክቶች አሉ በጣም ብዙ ምልክቶች ትልልቅ ሱናሚዎች ትልልቅ አርዝኩዌክ የመሬት መንቀጥቀጥ በተለይ እኔ በዚህ በመኖርበት በፓስፊክ ኦሽን ላይ በጣም ግዙፍ በጣም ከባድ በሳይንቲስቶች የተረጋገጠ ማለት ከባድ የሆነ ከባህር ውስጥ የሚወጣ እሳተ ጎሞራ በብዙ ሚሊዮን የሚቆጠር ህዝብ ያጠፋል ተብሎ ይጠበቃል እግዚአብሔር በኪነ ጥበቡ በመረጡ ይዞን እንጂ በጃፓን ላይ የደረሰውን ታስታውሳላችሁ ባለም 30,000 ህዝብ ነው ያለቀው ዋስለሌ ለኢትዮጵያ ምጣርፍ እንዳይመስል ያው እርስ በርስ እየተገዳደልክ ታልቃታል ማለት ነው ንሳ ማርጋባና ከጥጋብህ ማትበርድ ቆነ መላስን ማሰበስብ ቆነ በመዝሙር መጽሐፍ ላይ ቅዱስ ጴጥሮስም ጠቅሶ ጽፎታል መልካምን ቃሎች መልካምን ዘመን ላይ የሚወድ መላሱ ክፉን ከመናገር ይከልክል ይላል አንተ እዚህ መጣ እናትን እንዲል አርጋጥላለህ እና ሰላም ይመጣል እንዴ ወንድሜ የኔን እናት የት ታገኛታለህ ሁሌ እናገራለሁ የ67 አመት አሮጊት ናት ኦኬ በቴድ በደንብ አርገው የሚያገለግሉ ወንዶች አላት ወንድ ማለት ነው አይመስልም ወንድ ሄደህ እናቴ ልጠኛት ብለህ ብትል እዚህ ነው ጋር ይችላል በሰደብ እጄ ግን ልጠኛት ብለህ ብትል ወገብህን ለሁለት ቆርጦ በሽመል የሚያስተኛህ ወንዶች አላት አልኩ አምስት ወንዶች አሉ ከኔ ጋር ስድስት ማለት ነው እና የሚመሩ እንዳይመስሉ ለማለት ነው ያው ግን በመላስ አይከለከል መብት ሲያምር ይቀራል ግን በደንብ ያገለግሉሃል አልኩ አስተኝተው ወይ በጀርባህ ወይ በወደ አስተኝተው ይወቁሃል አልኩ አውድማ ላይ እንዳለ ገብስ በደም ብሎ እንትታ ዘመን ውስጥ እግዚአብሔር እንዳሻግር ከፈለክ መላስን ከፉ ከመናገር ከልክል ሰላምንሻ ተከተላትም የእግዚአብሔር አይኖች ወደ ጻድቃን ናቸው ጆሮቹ ጸሎታቸው ለመስማት የተከፈተ ነው በዓለም ወንድሞች በዓለም ላይ የሚሆነው ነገር በጃፓን በባህሩ ላይ የሚሆነው ነገር ትልልቅ የሚባሉ የሚፈሩ በጣም በቃ የመሬት መንቀጥቀጥ እና ከባህር ውስጥ የሚወጣ እሳተ ጎሞራ እንደነ ሄቲ አይነት ትልልቅ
يمريت من قطقط افريكا واستاون افريكان لهولت مسراق افريكان كفلو لهولت ينيان هاجر ايتوبيان هولو دي سانطقوات بتري مسراق افريكان غمسو باهلو وقيانوس يونال بلو مين ساينس تو غمطاچوان تناغرال مريتوم يتسنطق على اياچوتو جمرو لا وي بنيا زمن ليون يشلال وي بنيا زمن لا يون يشلال በሪፍት ቫሊ በስምጥ ሸለቆ ውስጥ አሉ ተብሎ በሚባልበት ማለት ነው። አይታችሁ ታላረን አፍሪካ አንተ ወሬ እንትበል አማራ እንዲ ብሎ ኦር እንዲ ብሎ ትግሬ ወጣ ገባውን አጣይ በአለም ላይ ይሆን ያለውን አጣይ በኢኮኖሚው ላይ ይሆን ያለውን አጣይ በሞራል ውድቀት በሴትና በወንድ በወንዶችና በወንዶች በሴቶችና በሴቶች መካከል የሚደረገውን ነገር አይተ የዘመኑ ማለቅ እንደሆነ አጥነቀ መጽሐፍ ቅዱስ አጣነብ ወንጌል ሲነገር ኢየሱስ ጌታ ነው ተብሎ ሲባል ቀደም እንዳልኩና አተን እንዲላርጋት ብለት ይሄዳል አስቀድሞ የሰው ልጅ ከመምጣቱ በፊት በኖ ዘመንና በሎጥ ዘመን እንደነበረው ይሆናል ብሏል ጌታዬ ጆሮን ከአስራ ሰማኛልኩ እሺ ራሱ ጌታ ነው የሚያመጣህ እዚህ የምናገረውን የህይወቱን ቃል እንድትሰማ የኖ ዘመንና የሎጥ ዘመን ይሆናል ጌታ ኢየሱስ የሰው ልጅ ከመምጣቱ በፊት ኖህና የሎጥ ዘመን ይሆናል ሁለት ክፉ ዘመናት ነበሩነኛ ዘመናት በሎጥ ዘመን የነበረ ትውልድ እና በስ ሎጥ እና ማነው ኖህ በነበረበት ትውልድ ኖህ በነበረበት ዘመን ይኖር የነበረ ትውልድና ሎጥ በነበረበት ዘመን ይኖር የነበረ ትውልድ ይኖርበት የነበረውን የህይወት ስርዓት ደግሞ የሚኖር ትውልድ ማለት ነው ያ ትውልድ የት ነው ያለው ይሆን እናንተ ምን ኖርበት ማለት አይ አንደኛው መጥቶ ብለተና አጥነ ቀማረ ዛሬም ቀጣለህ ወጥፋ እንትን ግርግዳ ሰርተ መጣ እኮ ነው ብየም ጌታችን ሊመጣ ነው ብየም የሮህና የሎጥ ዘመን ኤርሚ አንዴ ለቋርጥና አንዴ ታፕታፕና ሼሩን ካፍ ያድርጉት አንዴ ቸክሬ ነው ቸክሬ ከታችም ያላችሁ ያላችሁ ያ ረጅም ሰዓት እንትን እንጂ በቂ ተባረክ ካደረጉ ያድርጉት ካቋረጠው ታለው ቸክሬ ነው ብርክ ባለው እንደምነት ተባረክ ካደረጋችሁ ታድርጉት ወንድሞች እናቶቼ በተለይ በወንጌል የምታምኑ ወንድሞች ማለት ሼሩንም ታቡንም ከፋሩ ታባሩ ታፕ ሼሩን ወደ 10 ሺህ ከፍ ይበለው ወገኖች ታፕ አርጉት ሼር አርጉ ፕሊስ ለጄ በጣም አስፈልጊ የሆነ ትምህርት ስለሆነ እባካችሁ ተጠቀሙበታላችሁ ታፕ አርጉ ሼርም አርጉ ቢያንስ 10 15 ተከበብ የሚገባ ጥሩ ነው እንዳይቆራረጥ ገና አሁን ይከፈተውና ታፕ ታባረክ በረከበ በቃ እየተናገሩ ታርጉታላችሁ እግዚአብሔር አምላክ ይባርክ ይሁን ሎክ ስለዚህ በባህር ላይ የሚሆነውን ነግሮናል ጌታ ልብብ ላይ ሰማኝ ወንድሜ ልብብ ላይ ስምኝቴ በባህሩ ላይ የሚሆን አንዱ ሌላኛው ልጨምርላችሁ ይሄ መጽሐፍ ቅዱስ የተናገረውን አንድ ልጨምርላችሁ ይሄ መጽሐፍ ቅዱስ ከተናገረው ምልክቶች አንዱ ነው የሉቃስ ወንጌል መጽሐፍ ምዕራፍ 21 በባህር ላይ ከሚሆኑት ምልክቶች አንዱ ምንድነው? ሱናሚዎች ይነሳሉ። ኤርዝኩዌክ ይሆናል። የመሬት መንቀጥቀጥ ይሆናል። እና ልክ ጃፓን ላይ እንደነበረው አይነት በጣም ብዙዎችን ጠርጎ ሊያጠፋም ይችላል ማለት ነው። ይሆናል። እግዚአብሔር ደግሞ ለልጆቹ ይናገራል። እኔ ምስክረኝ እኔ ምድር እኔ ባለውበት ምድር ምትኖሩ አማኞች ታካላችሁ አይደል? በቸርች ጌታ የተናገረኝን ተናግራለሁ። እዚሁ ስላላችሁ ማለት ነው። እኔ ባለውበት ምድር ምትኖሩ አማኞች በእውነቱም ቤተክርስቲያን ላይ ያላችሁ ኦኬ ቀጥሉስ በባህር ላይ እንዲህ አይነት ምልክት ደግሞ እንደሚሆን ተናግሮናል ማ በራእይ መጽሐፍ ምዕራፍ 8 ላይ ታላቅ ተራራን የሚመስል ነገር ከሰማይ ሲወርድ በባህር ላይ ሲወርድ የባህሩ ሲሶ ጠፋ መርከቦች ሁሉ ጠፉ ምን ነው ወይ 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 ይሁን ወይ ይሁን
بيوانس من نو اندازي هاي نفنا قرتها لها بقى جيتانا يا ساي تالك تراران يمي مسل نقر كسما راي بس عم راسم قوي عاي عطام نمارا لبتك سلام تفالغوت نزي اندازي قلب تشيتنش لا ساي مي ساي كونا مي ساي كونا كاميرا روتيت مارق ميشل كونا مكيست اوكي داني ايه تعالى داني ايه ايش اي ثينك كبهالا لو باك جراوندون ما انسات على بي مالنو كاميراين لما ساي تعالى باك جراوندون ما انسات على بي اوكي ايش نو نو يلا ما انسات تشال يلا عندي لارجو دمش باك فيديو راسو نكاونا يا فيديو ملكت ميتايل ازورو ازورو ወደ እንትኑ አስተጋ ወደ መታሰየው ሞባይል ወደዛኛው ሞባይል አስተጋ ነያ አሁን አስተግቻለሁ ግን አይታይ እንደዚህ ነው እንደዚህ ያው በፊት ለፊት ነው እ በፊት ለፊት ነው ካሜራውን ሲገለበጠው ካሜራ ገለበጥኩ ግን አይመጣ የቆዋ ናውታ ከሚዬ ነው I'm going to go to the house. ቁጥር 5 ጀምሮ እንደዚህ ይላል ምን ይላል በፀሐይና በጨረቃም በከዋክብትም ምልክት ይሆናል በምድር ላይም አህዛብ ከባህሩና ከመውገዱ ድምጽ የተነሳ እያመነቱ ይጨነቃሉ ከምንና ከምን ከባህሩና ከመውገዱ ድምጽ የተነሳ እያመነቱ ይጨነቃሉ በባህር ላይ የሚሆን ማለት በባህር ላይ የሚሆን ማለት በውቅያኖሶች ላይ የሚሆን ማለት እየሆነም ያለ ለምልክትነት ልክ ጃፓን ላይ እንደሆነ ማለት እንዳልኳችሁ በዚህ በፓሲፊክ ኦሽን ላይ ባለ ሌሎችም ላይ ሊሆን ይችላል ግን እዚህ ፓሲፊክ ኦሽን ላይ በደም በሳይንስ የተረጋገጠ በደም የተረጋገጠ ካውን የሚጠበቅ ማለት ነው እስከ አይ ቲንክ ማነች ላቲን ውስጥ ያለችው ሀገር ማናት በባህር ዳርቻ ላይ ያለች እንደዚህ በቀጭ ነው ወሽመጧ በባህር ዳርቻ ላይ አለች ፔሩ ነው ፔሩ ተባለ ማለት በጣም እጅግ ያስፈራቸዋል ከሚባሉ አገሮች ማለት በጣም ብዙ ማለት ነው በኤዥያ ደቡባዊ ክፍል ላይ አውስትራሊያ በባህር ደሴቶች እና ማሌዥያ ኢንዶኔዥያ የሚባሉ አገሮች ሌላውንም ጭምር ኢቭን አፍሪካን ሁሉ ሊነካ ይችላል ተብሎ የሚባል ማለት ተለለቅ የሚፈሩ አሉ አሁን እንኳን ብንተው መጽሐፍ ቅዱስ የነገረን አንደኛ እሺ ከባህሩ ላይ የሚሆነውን ያመነቱ ይጨነቃሉ ይላል ሰዎችን በፍራት በአለም የሚመጣበትን ከመጠበቅ የተነሳ ይደክማሉ የሰማይ ኃይላትም ይነዋወጣሉ አለ ሉቃስ የሰማይ ኃይላት ሁሉ ይነዋወጣሉ መናወጥ ይመጣል ሼክ ያደርጋል እና ሰዎች የሚለውን ቴንክ ዩ አይቴ ቁጥር 26 ላይ ሰዎችም ከፍራትና በአለም ከሚመጣበት ከመጠበቅ የተነሳ ይደክማሉ የሰማይ ኃይላት ይናወጣሉ ከሰማዩ ፊት የሚቆሙት ሰባቱ መላእክትን አየው ብሎ ይላል ከዛ ቁጥር 7 ላይ ሊል ዋናው ላይ እንዳላረዝም ቶሎ ሌላ ስለምናገር እዛው ራይ መጽሐፍ ምዕራፍ 8 ቁጥር 7 ፊተኛው መልአክ ነፋ ደምም የተቀላቀለበት በረዶና እሳት ሆነ ወደ ምድርም ተጣለ የምድርም ሲሶ ተቃጠለ ዛፎችም ሲሶ ተቃጠለ የለመለመም ሳር ሁሉ ተቃጠለ ቁጥር 8 ሁለተኛው መልአክ ነፋ በእሳት የሚቃጠል በእሳት
የሚቃጠል እየነደደ ነው የሚመጣው። ናሳ አሳይቶታል። እየነደደ ነው የሚመጣው። በእሳት የሚቃጠል ታላቅ ተራራን የሚመስል ነገር በባህር ላይ ተጣለ። የባህር ሲሶም ደም ሆነ። በባህር የሚኖሩት ህይወት ካላቸው ፍጥረታቶች ሲሶው ሞተ። የመርከቦቹም ሲሶ ጠፋ ይላል። ቴንኪዩ። ራእይ መጽሐፍ ምዕራፍ 8 ቁጥር 8 ላይ ከፈለጋቸው ይኸው ለጥፈውታል ከታች። ይኸው ይኸው ቤት ተጣለ ይላል በባህር ላይ። የመርከቦች ሲሶ እና የባህር ሲሶ ደም ሆነ። በባህርም የሚኖሩት ህይወት ካላቸው ፍጥረታት ሲሶ ሞተ። የመርከቦቹም ሲሶ ጠፋ። ከዛስ ሶስተኛው መልአክ ነፋ። ቁጥር 10 ራእይ መጽሐፍ ምዕራፍ 8 መልአክ ነፋ፣ እንደ ችቦ የሚቃጠል ታላቅ ኮከብ ከሰማይ ወደቀ። በወንዞችና በውሃ ምንጮች ላይ በውሃ ምንጮች ሲሶ ላይ ወደቀ። የኮከቡም ስም እሬቶ ይባል ነበር ማለት ይባላል። የውሃው ሲሶ መራራ ሆነ። መራራም ስለተደረገ በውሃው ጠንቅ ብዙ ሰዎች ሞቱ። ምንድነው አሁን እዚህ መጠህ በዚህ ሰዓት ላይ እኛ ላይ ሀርድ የምችለው ብለህ የምትል ከሆነ ትሰማታላል። ይሄ አምላክ የእግዚአብሔር ቃል ስለሆነ እንሰማል። የእግዚአብሔር ቃል ተናግሯል። ለእያንዳንዱ በፀሐይ በጨረቃ በከዋክብት ብሎናል ዮሐንስ እዚሁ ጋር በባህሩ ላይ ብሎናል ዮሐንስ። እንደገናም ታላቅ ተራራ የሚመስል ነገር ከሰማይ ይመጣል ብሏል። በደንብ ነው ያየው። በደንብ ነው ያየው ዮሐንስ። በደንብ ነው ያየው። የአምላክ መንፈስ ያለበት ሐዋርያ ስለሆነ ቅዠት አይደለም ያየው። በደንብ አይቷል። እግዚአብሔር በደንብ ነው ያሳየው። ታላቅ ተራራ የሚመስል ነገር የአውሮፓ ሳይንቲስቶች ስንት ዓመት ነው ያስጓዙት? እሱን ሮኬት ስንት አስር ዓመት ነው? አስር ዓመት ከዛሬ ስንት ዓመት ወይ ሰምቸዋል? አስር ዓመት አስጉዘው ወደው ያስቀመጡበት ፕላኔት ለአንድ ነገር አሳረፉበት የተባለው ፕላኔት ስሙን አሁን አላስታውስም። የሰማ ሰው ካለ 77 ቁጥር ጻፍ ላይ ካልሰማችሁ ግን ግን በጆሮ የሰማሁት ነው ምነባል። የአውሮፓ ሳይንቲስቶች ከአስር ዓመት ጉዞ በኋላ ወስደው ያሳረፉበት ትልልቅ አለት ኖ ኖ ኖ ማርስ አለ ማርስ ማዝ ጋር ነው ማርስ ማዝ ጋር ነው ተለነሱ። ይሄ 10 አመት ነው ማርስ 10 አመት አስከ በጣም ቅርብ። ያው ፋሳይ ስኩት እዚህ ምድር ላይ ስገባ ሰምቻለሁ። የዛሬ 10 አመት ነው የዛሬ 9 አመት አካባቢ ላይ ዜና አለ። እና አሜሪካም ናሳም የሌሎችም የነ ራሽያ ሳይንቲስቶች ያረጋገጡት ወደዚህ ፕላኔት በከፍተኛ ፍጥነት እየተመዘገዘጉ የሚመጡ በጣም ብዙ ትልልቅ ቋጥ በጣም ብዙ ዮሐንስ እንዳየው ታላቅ ተራራን የሚመስል ነገር በእሳት የተቀጣጠሉ ራሽያም አሜሪካም ከቀረቡ በሚሳኤል እንመታቸውና እንበትናቸዋለን እንጂ እንዲማ ዝም ብለን እየተያየን አናልቀም ብለው ሁሉ ብለው ነበር። ዮሐንስ አይቷል ማለት ዮሐንስ ያየውን ግን በሚሳኤል መታው አያስቀሩ ይሆናል ይወድቃል ማለት ነው። እኔ በዚህ ባለሁበት ምድር የሲኤንኤን ጋዜጠኛ አሁንም ወደዚህ ምድር በመጣሁበት ዘመን ከዛሬ 10 ዓመት አካባቢ ማለት ነው የሲኤንኤን ጋዜጠኛ በዚህ በአውስትራሊያ በዚህ ፕላኔት ኢስት ላይ የሚያልፍ ከሌላ ቦታ ላይ የመጣ ታላቅ ነገር የስንት ኪሎ ሜትር ርቀት ነው እቺን ፕላኔት ለጥቂት ነው አለፋት ብላ እየተሸማቀቀች ነው የሲኤንኤን ጋዜጠኛ የዘገበችው። በዚህ በአንታርክቲካ አህጉር በረዷማ አህጉርና አውስትራሊያ እና በባህር ደሴቶች ላይ ባሉት ላይ ማለት ነው እየተሸማቀቀች በደንብ ነው ማስታወስ ቁጭ ብዬ ነው በዜና ያየኋል። ለበቃ በቃ ሊጋጭ አይነት ነገር ብለው ማለት አንተ ቅልፍን ጠኝታል። ታላቅ ተራራን የሚመስል ነገር ከሰማይ እንደ እሳት እየተቀጣጠለ በባህሩ ላይ ሲወድቅ አየው ይላል። ምልክት ለማ መምጣት ነው። እነዚህ ሁሉ ምልክቶች የሚያሳዩት ለጌታችን ለኢየሱስ ክርስቶስ መምጣት ዘመኑ እንዳለቀና እንዳበቃ ማሳያ ናቸው። የሰማዩ
በፀሐይ በጨረቃ ደም የሚሆን የፀሐይ ግርዶሽ ነቢያቱ የተናገሩት እነ ኢዩኤል ትዝ ይላል ምዕራፍ 2 ቁጥር 28 ላይ በመጨረሻው ዘመን በላይ በሰማይ ድንቆችን ተአምራቶችን አሳያለሁ ጨረቃ ወደ ደምነት ይቀየራል ብለድ ሙን ማለት ነው። በተለይ እስራኤል ደግሞ ከአዛብ ጋር በሚተዋጋበት ጊዜ ሁሌ ብለድ ሙን ይሆናል። ያሁኑን አላየሁም። ብለድ ሙን ሆኖ እንደሆነ አይታችሁ እንደሆነ አላችሁም። ያሁኑን አላየሁም። ኢዩኤል ቆይ ተናገረው። ኢዩኤል እናንተ የሰፈሩ ልጅ አይደለም ይያልኩት ነብዩ በመጨረሻው ዘመን እንዲሆናል ብሎ ቃልበት ማለት ፀሐይ ወደ ጥቁረት ጨረቃ ወደ ደምነት ይለወጣል። ብለድ ሙን ስንት ያየ የፀሐይ ግርዶሽ ባለፈው አሜሪካ ላይ አሜሪካ የነበራችሁ ባለፈው አሜሪካ ላይ መነጥራችሁን እየገዛችሁ አይናችሁን እንዳይጎዳ እየተባለ የፀሐይ ግርዶሽ አያችሁ አይደል እናንተ ጋር አየ ኢዩኤል ከዛሬ 6000 ዓመት በፊት ማለት ከዛሬ 2700 ዓመት በፊት ባሪያው ነብዩ ኢዩኤል ተናግሯል። ለዚህ ነው የኛ የእስራኤል አምላክ እግዚአብሔር የምናመልከው ያህዌ በባሪያዎቹ በቅዱሳን ነቢያት የተናገረው እንዲሁም በጌታችን በኢየሱስ ክርስቶስ የተነገረው እንደዚሁም እሱ በመረጣቸው ቅዱሳት ሐዋርያት የተነገረው ይሄ የአምላክ ቃል ሕያውና ለዘላለም የታመነ ነው አልኩ። ያላቸው ነገሮች በሙሉ እየሆኑ ነው ይሆናሉ። ስለ ጋዛና ስለ እስራኤል ጦርነት ከዛሬ 6000 ዓመት በፊት የነበሩ ነቢያት የተናገሩትን የእግዚአብሔርን ቃል ቁጭ በል አስቆምኩማለሁ በለም ባርጌታ ተጣጣ እሱ በዛ ዘመን ያለፈው ምናም ነገር ብለካል እግዚአብሔር ከብዙ ሺህ ዓመት በፊት በዚህ ፕላኔት ላይ ያልተፈጸመ በፀሐዩ በጨረቃው በከዋክብቱ በባህሩ ላይ የሚሆነው ያልተፈጸመ በጣም ብዙ የታጨቀ ትንቢት አለው መጽሐፍ ቅዱስ ላይ። እሺ በላይ በሰማይ በከዋክብቱ በጨረቃ በባህሩ ላይ የሚሆነው ነገር አሳይ የሞራል ውድቀት ጌታችን ኢየሱስ ክርስቶስ እንደተናገረው ሁለት ዘመናት ይሆናሉ ብሏልን የሎጥና የኖህ ዘመን በኖህና በሎጥ ዘመን ይኖር የነበረ ትውልድ የሚኖርበትን የሕይወት ስርዓት ደግሞት የሚኖር ትውልድ ማለት ነው። አሁን የሎጥና የኖህ ዘመን አትጠብቅ ኦሬዲ ተጀምሯል። ኦሬዲ ወንድ ለወንድ ሴት ለሴት ጋብቻ ተጀምሯል። ምድር ሁሉ ሰው ሁሉ መንገዱን እያበላሸ በኃጢአት ጎዳና እየሄደ ነው። በአመጽ ጎዳና እየሄደ ነው። የሰራዊት ጌታ እግዚአብሔር ይመልሳል። በአመጽ መንገድ እየሄደ ነው። ለገንዘብ ሲል የእናቱን ልጅ ይገድላል ያርዳል። ለሚኖርበት ርስት ቀይ ቦታ ብሎ አብሮ አደጉን የተጋባውን ትውልድ ያርዳል ይገድላል። አሩቃት በአገራችን በኢትዮጵያ አቤት የእያንዳንዱ ጭንብል እየተነሳ ነው። በዘመኑ ላይ ያለው ትውልድ ክፋቱን እየገለጠ ነው። በዓለም ታሪክ እንደዚህ ታይቶ አይታወቅም። ሶሪያ ጦርነት ላይ ወታደሩ ገሎት ልቡን ቀዶ ልቡን አውጥቶ ነው እንደ ማንጎ የገመት ማን ነው እንደ አፕል የበላ ላይ ቢየታይ አንተ ተኝታል። ስለ ኢየሱስ ሲነገር አሰማ ጫትን እያላመጥክ ነው እንደ ደጋ ምንድነው ካፕት ማለት እንደ ደጋ እንሰሶች የዘመኑ ክፋት ገንዘብ ለገንዘብ ብሎ ይገላል። ሚስቱን ለመውሰድ ብሎ ይገላል። ምንም ሳይሰቀጥጣት የሰው ባል ነጥቃ ታገባለች። ቻርት ውስጥ እንኳን ያለችው አራሷ አውደልዳ የሆነች እህቷ አለ በጌታ አይብራም ትል የሰው ባል ነጥቃ ስታገባ አፏን ጠራርጋለች ትመጣለች ኢየሱስ ጌታ ነው ክብር ለኢየሱስ ይሁን ይያለች ማለት ነው። የወሰድሽው እኮ የሰው ባል እና መጥምቋን ስላንቺ መነሳት አለብሽ መነሳት አለበት እንዴ? የወሰድከው እኮ የሰው ሚስት ነው። መጥምቋንስ መምጣት አለበት እንዴ? እረኛው ኤርሚያስ ከጌታ ጋር እኔ ያለው እኔ ነግራለሁ እንዳለው ማለት
ሴቲቱ ባለ ባልናትና አጥንካ ሳራ ሊያስነውር ሲል የጌራራ ንጉስ አቤሜሌክ ማለት ነው እንዳትነካ ፈርዖንም ቢሆን ባለ ባልናት ኦ መንፈስ ቅዱስ ለዘላለም ስም ይባረክ። ምንም አይመስላችሁ ለጁር በትኖ ሚስቱን አሳዝኖ አንቺ በመጠብሽለት እንቁላል የልጆቹን እናት እቤት ውስጥ አስለቅሶ አንቺ መጥተሽ ጭንሽን ገልጠሽ በዛ አባብለሽ ባልሽ አድርገሽዋል አይደለ? አትሰነብቱም አልኩሽ። የሰራዊት ጌታ እግዚአብሔር ምስክር ነው። አትሰነብቱም። ያንቺ ትዳር አይጸናም አልኩሽ። ያቺ እህት ታለቅስብሻለች አልኩሽ። ልጆቿ ያለቅሱብሻል አልኩሽ። ያለቅሱብሻል አልኩሽ። በእግዚአብሔር ፊት ዋይሩብሻል አልኩሽ። አንተ ነጥቀ ሚስትህን ቤት ማነው ባልሽን ቤት አስቀምጠሽ የሌላ ወንድ ፈልገሽ ባልሽ ያለቅስብሻል። እንዳይመታሽ አፍሪካ አይደለም ፖሊስ ትጠሪበታለሽ። ያለቅስብሻል አልኩሽ። መምታቱ አንድ ቀን ነው እንደውም ሸብል ያደርግሽ የሚችል የመጣው ነው ያለ። እንባ ግን በጣም ገባር ነው። አምኖሽ ገንዘቡን አውጥቶ ዘመኑን ሰጥቶሽ አግብቶሽ ከኢትዮጵያ ለመውጣት ብለሽ እሱን ዛሬ ያገባሽው አሜሪካን ነበር። እሱን ዛሬ ያገባሽው ካናዳን ነበር። እሱን ዛሬ ያገባሽው እንግሊዝን ነበር። ምክንያቱም እንግሊዝ ይኖራል ብለሽ ማለት ለንደን ልትሄጂ በእግዚአብሔር ስም ተማምላችሁ ያገባችሁ በዚህ አጋጣሚ የእናታችሁን ወንዶችና ሴቶች ልጆች ወንድምሽን ባሌ እህትሽን ሚስቴ ብለህ ያመጣህ ቸርች ውስጥ ቁጭ ብለህ ቅድስና ለእግዚአብሔር ተብሎ ሲባል አሜን ነገሩ አሜን አትሉ አሜን አትሉም። እንደዚህ አይነት ሰዎች ንስሐ ግቡ፣ ንስሐ ግባሽ። ሚስቴ ማነው እህትን የእናትህን ልጅ እኮ ነው ሚስቴ ነች ብለህ ያልከው በውሸት የኢትዮጵያን መንግስት አታለህ ስትፈርም አይቶሃል ጌታ፣ አይቶሃል ጌታ፣ አይቶሃል ጌታ። ጭኗ ውስጥ አትግባ እንጂ ሰማይ ያጸደቀው ጋብቻ ነው ማለት ነው። ወረቀት ላይ ስትፈራረም በመንግስትም ፊት ላይ ተፈራረምከው። እንዲህ አይነት ነውር ከውጭ ብቻ ሳይሆን በእግዚአብሔር ቤት ውስጥ አለ። እንደዚህ ምታሉ እና ምንድነው ምትለው? ንስሐ ግባ ራስ። ሰውን ከሰፈሩ ለማፈናቀል የእኛ አካባቢ መሬት ነው ብለህ ለማፈናቀል እይት መግዣ የሰጣችሁ ቸርች ውስጥ ቁጭ ብለህ እናንተና እንዲገደሉ ንስሐ ግቡ፣ ንስሐ ግቡ። ከገዳይ ጋር አብረህ አንተም ተባባሪ ነህ። እይት ገዝተሃል፣ ሀሳብ አዋጥተሃል፣ ሶሻል ሚዲያ ላይ በለው ወጥተህ በለው ብለሃል። ይፋረድሃል አልኩ የሰራዊት ጌታ ቅዱስ እግዚአብሔር። የዘመንህን ቁጥር በንስሐ ባትዘጋው የዘመን ቁጥር አንተ በለው እንዳልክ አንተንም በለው ሚል ያስነሳብሃል መድኃኒዓለም ነው። ምን እናገር ይበል፣ እናገር ይበል። እዚህ ወጥቶ መናገር ቀላል ቲክቶክ ላይ በለው እንትን በለው እንትን በለው አንተ በለው ሚል እንዳዘዝክበት ለአንተም ጌታ እግዚአብሔር በለው ሚል ያዝብሃል። ለምን መሰለ? ሰው የዘራውን ያንኑ ያጭናል። በመጽሐፈ መሳፍንት ላይ የምድያም ሰዎች ሊዋጉ ከነአናውያን የከነአናውያንን ሰዎች ሊዋጉ እስራኤላውያን ከከነአናውያን ጋር ውጊያው ገጠሙ። ልክ እያሱ ከሞተ በኋላ ከነአናውያን የብረት ሰረገሎች ነበሯቸው። የሚኖሩት በሸለቆ ውስጥ ነው፣ በተራራውም ላይ ነው። የተራራማው የኤፍሬም ሀገር የተባለውን ይዘውታል። አስቀ ያንን እርስ ሳይዙት በፊት የሳብትን ሰረገሎች አሏል። ከነአናውያን ሊዋጎጡ የእስራኤል ልጆች መሪ ያልነበራቸውም እያሱ ሞቷል፣ ጃሽዋ ሞቷል። በእግዚአብሔር ፊት ምን ብለው አሉ? ጦርነቱን ማን ይቅደም እና ይውጣልን ብለው ጠየቁት። ይሁዳ ይቅደም አለ። ነገዱ አለ ይሁዳ ይቅደም፣ ይሁዳ ይቅደም እና ይውጣ፣ እኔ ድል ሰጣችኋለሁ እንዳለው እግዚአብሔር ይሁዳ ቀደመ። እግዚአብሔር ድልን ሰጠው ለእስራኤል። ከነአናውያንን ተዋጉ። የከነአናውያን ንጉስ አዶኔ ቤዜቅ የሚባሉትን ያዙት፣ ጋማውን ብለው ያዙት፣ እስራኤላውያኑ ያዙት በጦርነት ውስጥ እና አመጡት።
ከዛ አምጥተው ምን ቢያረጉ ጥሩ ነው? የጁን ጣቶችና የግሩን ጣቶች እስራኤላውያን ምድምድ አድርገው ቆረጡት። እና እሱ ያለውን ቀጥዬ ላንብብል። ራሱ አዶኒ ቤዜቅ የተባለ የከነአናውያን ንጉስ የነበረው ማለት ነው። ቆይ ወንድምዬ፣ ነገሩ እንዲህ ነው። እንዲህም ሆነ ኢያሱ ከሞተ በኋላ የእስራኤል ልጆች ከነአናውያን ለመዋጋት ማን በፊት ይወጣልናል ብለው እግዚአብሔርን ጠየቁት። ይሄ በጣም መጠየቅ ያለበት ነገር ነው። ጠየቁት። እግዚአብሔርም ይሁዳ ይውጣ ነው፣ ምድሪቱን በእጁ አሳልፌ ሰጥቻለሁ አለ። ይሁዳም ወንድሙን ስምዖንን ከነአናውያን እንዋጋ ዘንድ ከኔ ጋራ ወደ እጣዬ ውጣ፣ ከኔም ጋራ ደግሞ አንተ ወደ እጣ እሄዳለሁ አለ። ስምዖንም ከእርሱ ጋር ሄደ፣ ይሁዳም ወጣ። እግዚአብሔርም ከነአናውያን ፌሪዛውያን በእጃቸው አሳልፎ ሰጣቸው። እነርሱም በቤዜቅ ውስጥ 10,000 ሰዎች ገደሉ። አዶኔ ቤዜቅንም በቤዜቅ አገኙት ይላል። ይሄ ነበር የከነአናውያኑ ንጉስ። ከነአናውያኑ ፌሪዛውያን መጥቷቸው አዶኔ ቤዜቅም ሸሸ፣ አሳደዱ፣ ያዙት። ከዛስ የእጁንና የእግሩን ጣት ቆረጡት ይላል። ቁጥር 6 መጽሐፈ መሳፍንት ምዕራፍ 1 ቁጥር 6 ላይ ቆረጡት። ከዛ ለምን ቆረጡት እስራኤላውያን? እራሱ የሚናገረው ላንብብልህ። ቁጥር 7 አዶኔ ቤዜቅም የእጃቸውና የእግራቸውን አውራ ጣት የተቆረጡ 70 ነገስታት ከገበታዬ በታች ፍርፋሪ ይለቅሙ ነበር፣ እኔ እንዳደረግሁ እግዚአብሔር እንዲሁ መለሰልኝ አለ ይላል። አንተ ዛሬ አስደርገህ ከሆነ የሰራዊት ጌታ ቅዱስ እግዚአብሔር ነገ በአንተ ላይ፣ ነገ በዘርህ ላይ፣ ነገ በልጆች ላይ ያደርገዋል። ይፋረደኝ አልኩ እግዚአብሔር፣ እኔ እንዳደረግኩት እግዚአብሔር መልሶልኛል። እፈቅዳለሁ ጌታ፣ እፈቅዳለሁ የምትለኝን ለመናገር ራሴ ለቅላለሁ። አየህ ይሄ አዶኔ ቤዜቅ የተባለ የከነአን ንጉስ፣ ከነአናውያንን ይገዛ የነበረ ንጉስ፣ የአሕዛብ ንጉስ ነው። እስራኤል ከግብፅ ምድር ወጥቶ ጃሽዋ ሞቷል። ገና የእስራኤል ልጆች ምድሪቱን በጣም ሁሉንም እንኳን ራሱ አልያዙ። አዶኔ ቤዜቅም እጃቸውና እግራቸው እጃቸውና የእግራቸውን አውራ ጣት ቁጥር 7ን ከቻላችሁ አምጡልኝ ወንድሞቼ፣ እናቶቼ ትንሽ ቆርጣችሁ አምጡት፣ ረዘም ሊልባችሁ ይችላል። ቁጥር 7ን መጽሐፈ መሳፍንት ምዕራፍ 1 ቁጥር 7 አዶኔ ቤዜቅም የእጃቸውና የእግራቸውን አውራ ጣት የተቆረጡ 70 ነገስታት ከፍርፋሬ በታች ከገበታዬ በታች ፍርፋሬ ይለቅሙ ነበር፣ እኔ እንዳደረጉ እግዚአብሔር እንዲሁ መለሰልኝ አለ። ወደ ኢየሩሳሌምም አመጡት፣ በዚያ ሞተ ይላል። መጨረሻ ታሸንፋለህ። አንተ እንዳደረግ ይደረግብሃል። አንቺ እንዳደረግሽ ይደረግብሻል። ዘሮችን እንዳደረጉ እንዲሁ ይደረግባቸዋል። ያው የአሕዛብ ንጉስ ያለው ሰባ ነገስታትን እሱ እንደ ጎመን ከትፎ እጃቸውን ሰባ ነገስታት እጅና እግራቸውን አውራ ጣታቸውን ቆርጦ ከገበታው በታች ፍርፋሪ እየጣለላቸው መገባቸው ነበር። ምን አይነት ጨካኝ ንጉስ እንደነበረ አስብ። እንደዛ አድርጎ ያሰቃያቸው ነበረ። እግዚአብሔርስ እጅና እግሩን አውራ ጣቶች የሚቆርጡትን እስራኤላዊ ያላከበታ እንዳደረክ ይደረግብሃል ነው ጉዳዩ አይመስልህ? ነው ስልህ የአማሌቅ ንጉስ አጋግ እስራኤል በምድረ በዳ ሲጓዝ አጠፋዋለሁ ብሎ ተነሳ፣ ገደለ። በምድረ በዳ ላይ በእግዚአብሔር መጽሐፍ ውስጥ ተጻፈ አልኩ። እግዚአብሔር ቂመኛና ተበቃይ እንደሆነ ልነግርህ ነው የመጣሁት ነው። እግዚአብሔር ቂመኛና ተበቃይ ነው። እደግመዋለሁ፣ እግዚአብሔር ቂመኛና ተበቃይ ነው። እሰልሰዋለሁ። እግዚአብሔር ቂመኛና ተበቃይ ነው። በቀል የኔ ነው፣ እኔ ብድራትን እመልሳለሁ፣ ለእኔ ተውልኝ ነ አንተ ለመበቀል እጅህን ከምትዘረጋ ወገን ተጎርጦ ከሆነ ጻድቅ ፈራጅ ለሆነ ለእግዚአብሔር አሳልፈ ስጥና አንተ እጅህን ሰብስብ። ቂመኛና ተበቃይ ነው ያለው ኤርሚያስ አይደለም።
ናሆም የሚባል እግዚአብሔር ነብይ አለ ብል ይችላል ያባቶቼ ነብያት አምላክ ጉሽ ታጥቻ አይደለም አወራሽ መንፈሱ በእኔም ስለሚሰራ ምነገር ናሆ እግዚአብሔር ቂመኛና ተበቃይም ነው አያ እናስ አጋድ ገደለ እስራኤልን በመጣ በእግዚአብሔር መጽሐፍ ተጻፈ ጻፍልኝ ሙሴ ጻፍና ለካህኑ ለአሮን ልጅ ለአላዛር ስጠው ከታቦቱ ጋር አስቀምጠው ይጣ በእግዚአብሔር መጽሐፍ እኔ አማሌቅና ዝክረስሙን ከሰማይ በታች መደመስስበት ዘመን ይመጣል አለ በሙሴ ዘመን ይሄው ነው ዮርዳኖስን ተሻገሩ ምድሪቱን ወረሱ ኢያሱ አከፋፈለ ኖሩ ከዛ ኢያሱ ሞተ ወደ 200 አመት ምናምን ነገር 250 ወይ 200 አመት ዘመነ መሳፍንት ወደ መጨረሻው አካባቢ ዘመነ መሳፍንት እንዳለቀ ከሳሙኤል በኋላ እግዚአብሔር የቂስ ልጅ ሳኦልን ከብንያም ከጊቢያ መንደር እግዚአብሔር ያንንም ብላቴን አገኘ ሳኦልን ለመጀመሪያ ሲያነክሰው እግዚአብሔር ምንድነው ያለው አንደኛ ሳሙኤል መጽሐፍ ምዕራፍ 15 ላይ ሂድና አማሌቅና ዝክረ ስሙን ከሰማይ በታች ደምስስልኝ አለው ይሄን ሁሉ 100 አመት ትቷቸው እግዚአብሔር ዝም ብሎ አረሳው እግዚአብሔር አይረሳውም አልኩ እግዚአብሔር አይረሳውም ጌታ ምረቱ ባንተ ላይ ምረቱ በኔ ላይ እንዲመጣ ከተፈለገ በይቅርታና በንስሐ ብቻ ነው መስጋት ያለበት ጴንጤስ ለሆንክ አታመልጣትም ሰው የዘራውን ያንኑ ያጭዳ ተብሎ ሲባል ለቀላል ነገር ነው ያለስ ያጭዳ እስራኤል እኮ ረስቶታል ዘመኖቻቸው ካለቁ ምድረ በዳ ላይ ቆይቷል በሙሴ ዘመን ዘመነ መሳፍንት እንኳን ወደ 200 ዓመት ምናምን ነገር ኖረዋል እነ ባራቅ እነ ሳምሶን እነ ዮፍታ የምናምን ነገር ተነስተው በሙሉ በቃ ይሄ ሳሙኤልን ሲያስፈሳው ይድና አማሌቅን ተበቀልልኝ ብሏል። ወን ሴት አያ ገመል በሬ ህፃን እንዳትመት ግደል እግዚአብሔር ግደል ይድና አንደኛ ሳሙኤል መጽሐፍ ምዕራፍ 15 ላይ አንብብ ይድና አጥፋ እግዚአብሔር ከሰማይ አጥፋ ብሎ ካለ አንተ ልትራራ አትችልም። እግዚአብሔር ከሰማይ አጥፋ ብሎ ያለውን ሳኦል ራራና ምርኮ አድርጎ አመጣ። ወደ ሳሙኤል መጥቶ ጌታ ማነው የእግዚአብሔር ሰው man of god ይባል እኮ ስለ እንደ አይነት ነብይ ነው እንጂ man of god ማለት ያለው ይሄ ሰፈር ወራም ሳውን ቀኝና ግሩን ማያቅ አኔ ነግራቸዋለሁ የነቢያት መንፈስ ዛሬም እንደሚሰራ ነቢያት እንዳሉ በደንብ ነው ማቀ ይሄን አጭመርማሪው ነው የሚመለኝ ለይተ መታ ነው እኮ ያለው አይደል ለይቼ ነው የምናገረው ማን ኦፍ ጋድ ሳሙኤል ያልከኝ ፈጽም ያለው ጨርሻለሁ አማሌቅን ሁሉ አጥቻለሁ ቆያል ዛሬ ማታ እግዚአብሔር ስላንተ የነገረኝ ልንገር ለምን ቆሳስተህ ይዘህ የመጣው ዚኔ ፊት ፈጽም ያለው ባርከኝ እጅን ጫንብኝ ጸልይብኝ ቃላውታ ነገሩ ቃላውታብኝ ያለው እነሱ የዘንድሮቹ ናቸው ቃላውታብኝ የምን ቃል ነው የሚያወጣብሽ ሟርቱን የልቡን ሐሳብ ሁሉ አውጥቶ ለሃ ላይ ዘረግፈባል ማለት ነው እና ባርከኝ ባጩ ታርሽዋለው ጦርነቱ ብላ ነው እግዚአብሔር የነገረኝ ልንገራል የአይነት ነብይ ማይቀላምድ ንጉስ ፍሲያይ ቤተ መንግስት ያድ እንዲ ማይፈረከረክ ጓያ ይበላ ይመስል ወገቡና ጉልበቱ ማይፈረከረክ እየስ ከመጣው አላም ሰማው ግሳ ለምርኮ ሳስተ ያመጣው ከዛ ሳትል አጋ ግን ሳሙኤል ከሳኦል ላይ ሰይፍን ተቀብሎ በጌልጌላ በሰይፍ ቆራረጠው ነው የሚለው አንደኛ ሳሙኤል መጽሐፍ ሄደስ ታነበው ቆራረጠው ከተፍተፍ አደረገው ገና ሰይፉን ሲያነሳ
ሳሙኤል ተበሳይቶ ይቀርታ ሳሙኤል ተበሳይቶ በእግዚአብሔር መንፈስ ተቆጥቶ በእግዚአብሔር በቀል ውስጡ ነዶ ወስጡ ነዶ በጌልጌላ ሳይፉን ሲያነሳ ሞት እንደዚህ መራር ነው ብሏል። አዎ አየ መራር አንተ ላይ ሲደርስ እንደዚህ መራር ታይክስ ያንተ ሰይፍ አጋክ የእስራኤልን እናቶች ልጆች አልባ እንዳደረገ ዛሬ እናት በሴቶች መካከል ልጅ አልባ ትሆናለች ብሎ ሳሙኤል በቃል ይበቀላል ነው ማለት እግዚአብሔር ይበቀላል ነው ማለት እግዚአብሔር። አንድ እረኛው ነብይ የተናገረው ነገር አለ አሞጽ በኋላ ላይ ስለ ያንዳንዱ የአሕዛብ አገር እስከ 4 ትውልድ ድረስ አስከፍላለሁ ብሎ ይላል። እስከ 10 ትውልድ ድረስ እስከ 10 ትውልድ ድረስ አበሳና መተላለፍን ይቅር እንደሚል ሁሉ እንዲሁ አጋ አስከፍላለሁ አይለቅም አለ በንስሐ ካልዘጋው ያንተ አባት በጃንሆይ ዘመን ያንተ አባት በቀደሙት ነገስታት ዘመን ግብጽ ያደርጉ ከነበረ በንሳ ካልዘጋውልኩ አንተ ላይ ይመጣል አንተና ዘርህ ላይ ማለት ነው። ያ ትውልድ ግፍ የተደረገበት ትውልድ እንባቸው ወደ ጸባዖት ወደ ሰራዊት ጌታ ወደ እግዚአብሔር ጆሮ ገብቷልና ሳሙኤል አጋግን የእግዚአብሔር ፍርድ የእግዚአብሔር ፍርድ ያዛብ ነገስታት ላይ ፈርዖን ቢሆን ይፈራ መሰለን እግዚአብሔር ናቡከደነጾር ቢሆን ይፈራ መሰለን እንግሊዝ ቢሆን ይፈራ መሰለን እግዚአብሔር ራሽያ ቢሆን ይፈራቸው መሰለን አሜሪካ ቢሆን ይፈራው መሰለን 7 ቢሊዮን ህዝብ እንዳንዱ ተነስ እነ ኢሳያስን ባይል ጩህ ያለ ኢሳያስ በጻፈው ምዕራፍ 58 ላይ ኢዩኤልን ጩህ ያለ ምዕራፍ 2 ላይ ሚካያስን ጩህ ያለ ምዕራፍ 3 ላይ አትጩት ያለሽ እንዴ እጅና ዛራው ላይ ጩብሻ ታረከበለሽ እጂ ወጭ ከዚ ትራት ያዝ እግዚአብሔር ወንድሞቼ ናችሁ ይበቀላል ዘመን ጠብቁ መንሳ ካልተዘጋ እስከ ሺ ትውልድ ድረስ ይበቀላል። የ150 ዓመት ታሪክ ቂም የ200 ዓመት ታሪክ ቂም የ100 ዓመት ታሪክ ቂም ቆጥረ አንተ ብድራትን መልሳለሁ በለብትል አንተ ዛሬ ብድራት መልሳለህ ነገ ደግሞ ባንተ ዘርና በትውልድ ላይ ይሄንን የዘራውን ደግሞ የሚመልሱ ይመጡላል ከዛ ስለዚህ ቂም ምን ይያለ ይሄዳ እንዳደረገ ይደረግ አንዴ ይደረግበት። ስለዚህ እግዚአብሔር በመጽሐፍ ቅዱሳችን ላይ በአለም ላይ ስለሚሆነው ስለ ሞራል ውድቀት ስለ ኢኮኖሚ ውድቀት በሰዎች እና በሰዎች መካከል ስለሚሆነው የህይወት መስተጋብር መበላሸት ስለ ዘመኑ ማለቅ ይሄ ስለ ዘመኑ ፍጻሜ ምን እንደሚሆን በላይ በሰማይ በታች በምድር በባህር ውስጥ በሰዎች መካከል በወላጆችና በልጆች መካከል በእናትና በልጅ መካከል በአባትና በልጅ መካከል በሚስትና በባል መካከል ስለ ገንዘብ ስለ ትምክህት ስለ ቤት ስለ ሀብት ታማኝነት መጥፋት ገንዘብን መብላት የሰው ሚስት መንጠቅ የሰውን ባል መዝረፍ አላችሁ ዝውት ሌቦች እደግሞ አለው ሌቦች አላችሁ የሰው ሚስት ነጥቃችሁ ያገባችሁ አፋታ ያገባ ይበቀላል የሚካያስ አምላክ እግዚአብሔር ይቅርታ አይጠይቅም እግዚአብሔር ይቅርታ አይጠይቅም እግዚአብሔር አየ ለምን መሰለም ይበቀላል ወደ ሴት አይቶ በልቡ እንኳን የተመኛት ያን ጊዜ ከልቡ ጋር አመንዝሯል ይላል። አመንዝሮችን እግዚአብሔር ይበቀላል ብሎ የሚለው እንጂ መንግስተ ሰማያት ያስገባቸዋል ብሎ የሚለው የተጻፈ መጽሐፍ የለም። ሌላ መጽሐፍ አለ አንብበ ቆለ አላቀለም ይሄ መጽሐፍ ግን አይለቀም አልኩ። ዘማዊና ጠማማ ትውልድ ሁሉ አይለቀም ንስሐ ካልገባ አመንዝሮች ከክፉ መንገዳችሁ ንስሐ ካልገባችሁ ይሄው ይነግርሃል እግዚአብሔር በረኛው በኩል አልኩ።
ገንዘብ አትበላውም እነግራለሁ አትበላውም በሰበሰብከው ገንዘብ በሰራው ቤት ውስጥ እሬሳ ይወጣል ነው ብዬ የምልክ ንሳ ባትገባ ባመጽ በሰበሰብከው ገንዘብ በሰራው ቤት ውስጥ እሬሳ ይወጣል እንጂ አትኖርበት ምክንያቱም አንተ ቀይጠ ባበላው በርበሬ በጣም ብዙዎች ታመው ጥቁራውን በሳ ሆስፒታል ተኝተው ብዙዎች ንጹሃን ሞተዋልና የነሱ ደም ይፋረዳል ነው ይፋረዳል ፋረዳል የሄድክበትን መንገድ እግዚአብሔር ያስመልሳል ባድ ነገር ካላክለህ አብልጥህ አልካል ዳሬ ጥሩ ሸቅ ይያለው አልካል ቢዝነስ ሌብነትን ቢዝነስ ይያላችሁ መጣው ገንዘብን በጥልቅ ማዘረዝሩ በብላክ ማርኬት ብላችሁ ምትሉ ሌቦች ንሳ ገቡ እየቀላቀል ከመሸጥ እያሳነስ ከመሸጥ ንሳ ገባ በሚዛን ምታጭበረብር ማለት ንሳ ገባ ሌቦች እሬሳ ይወጣል በሰራው ቤት ውስጥ አትኖርበት የሰበሰብከውን ገንዘብ እግዚአብሔር ምህረት ካደረገልህ በህክምናና በመድኃኒት በሆስፒታል በኦፕራሲዮን ታወጣውና ምክንያቱስ በአመጽ ነው አይመጣው በግፍ ነው አይመጣው ብዙዎች አልቅሰዋል የብዙዎች ቤት ተዘግቷል የብዙዎች ደሞስ ከልክልሃል ሰራተኛ ቤታችሁ ውስጥ አስገብታችሁ ብርጭቆ ተሰበረ ብለህ በለሽ ያላግባብ የምታስከፊ ያይቆብ ጽፏል የሰራተኞች ደሞዝ ተጠቀምቶ በእናንተ ተቀምጦ ወደ ጸባውት ወደ እግዚአብሔር ጸባውት ጆሮ ይጫዋል ያጫውት ላንቺና ለቤትሽ ምረታ ያመጣ ነግራቸዋል አይደል ከዚህ ቤት እኔ ቦሌ እየሰራ በነበርኩበት አንድ መስሪያ ቤት ላይ ባላፊነት ቀጥራይ ቤንቴና ጌታ ነው እምትል ማለት ነው ሁሉ ሰራተኞች ቀጥራ በሰራተኞች ላይ አለቃ አርጋ ሾመች የሚበላና የሚጠጣቃ ወደ ቢሮ ሄር ነበር በነበረው ህንጻ ላይ እና አንዳንዴ ሰራተኞቹም ዝንጉ ሆነው እቃውን አያመጡትም በዛው ተሰብሮ ይቀራል ወይ በዛው ይጠፋል እና ምን ይደረግ ተብሎ ሲባል ከሚያገኙት የለት ቲፕ ላይ ሁለት ብር እያንዳንዱ ያስቀም ተባለ ወደ 11 የሚሆኑ ሰራተኞች ናቸው ያሉት በቀን 44 ብር ይቀመጣል በፈረቃ ስለሚገቡ እንደዛ እንዲቀመጥ ትእዛዝ ተጣለች ይሰጣል ከሚያገኙት ቲፕ ላይ ሰዎች ከሚሰጧቸው ቲፕ ላይ ታዋቂ ሬስቶራንትና ካፌ ነበር ያስቀምጣሉ በወር ሲጠራቀም ወንድሞቼ በቀን 44 ብር በወንድ እንግዲህ በወር ምጡት 44 ሲባዛ በ38 ነው ሂሳብ ሰራተኞች ጎበዝ ሲቶሎ ዱባርጉ እኔ ወንጌል ሰባኪ ነኝ 44 ሲባዛ በ38 ነው እጠብቃለሁ ታይስቱ አንድ 320 አይደል ተባርኩ ይሄና ሳንቲም ሰበሰባለ የምነግር ከዛሬ 12 እና 13 አመት በፊት ማለት ነው 14 አመት እና አካባቢ ባወር ውስጥ ተረሱ የሚባሉ ሲኒዎችና ሶሳሮችን እንዱም ማንኪያ እና የስኳርቃ ምናም ነገር የተባሉት እነሱን አይደለም ሌላ አስፔዛ ሊገዛ የሚችል ገንዘብ ነው ከዛ ይሄ ገንዘብ አለ ደሞዝ በመከፈል ሰዓት ደሞዝ ሰጠን ደሞዝ በመከፈላቸው ሰዓት ላይ የጣፋው ቃ በሰማቸው ተመስግቦ ደሞ ይቀመጣል ከዛ ምን አለች እኔ ያኔ ገና ጌታ አላገልግሎት እፈልጋለሁ ውጣ ያለኝ የነበረበት ጊዜ ነበር እንዲሁም ነገር ብሎኛል በጽድቅ ማለት ነው እነቴ ነው የምልህ እና በሰማቸው የተመዘገበው ደብተሩ ይመጣና ይገለጣል ስንት ሲኒ ነው ያላመጣሹ ስንት ማንኪያ ነው ስንት ሶሰር ነው ምናምን ነገር ተብሎ ይቆጠርና ከዛ
ከደሞዛቸው ላይ ቆረጣልች አልቆርጥም አልቋል ስሟን እንዳልጠራላችሁ ንሳ ተግባ አይታወቅም አላቅ ተጣልተን የተለያየ ነው ታዋቂ ሴት ናት ታዋቂ ሴት እኛው ቤት ያለች ቤንቴው ጋር ቆረጣው አለች አልቆርጥም ለምን የቀመጥ ብለሽ ከእለት ቲፓቸው ላይ ሰዎች የሰጧቸው ሁለት ሁለት በየቀኑ እንዲቀመጡ አድርገናል ና ያ ብር በቀን ውስጥ 44 ብር እንደሚሰበሰብ አቃለው በ30 ቢደመር የጣፋውን ቃ ይገዛል አሁን ከደሞዛቸው አልቆርጥም ማለት አኔ እናንተ እዚህ ጋር እናበቃለን አልችኝ አሁንና በቃለን አልኳት አንድ ነገር ግን ልንገርሽ አልኳት ስም ከመሰዋል አልቀጣጥልም እሺ ኤርሚያስ ነው የምባለው አንድ ነገር ግን ልንገርሽ አልኳት በልጆችሽ ላይ ማአት አታስቀምጭ በቤትሽ ላይ ማአተን አታምጭ አልኳት አይበርታ በቃ እናም ነገር አላቹ አይደለ በእግዚአብሔር ቤት ያረጃችሁ ጴንጤዎች ያረጃችሁ መንፈስ የቀዘቀዘ ድንጽጽ ብለ መንፈሳዊ ዝምብ የወረረ ፊተን ማለት ተመጡና በእግዚአብሔር ጸጋ በእግዚአብሔር መንፈስ ሙቀት የሚሄደውን በእግዚአብሔር መንፈስ ኃይል የሚያገለግለው እስኪ ከስሜት ረጋት ትላይ እንዳንተ እንቀስቀዝልህ ረጋት አዲስ ክርስቲያን እንደ ጳጳስ ያደርጋል ይባላል እኔ ዛቤት እኮ ነው የሰማው ፍሬሽ ነው መሰለኝ ይሄው 26 ዓመቴ መድኃኒዓለም ስመ ለዘላለም ይባረክ ኢየሱስዬ ማ ሰጡ ለሻት ነው ፍሬሽ ነው ምጥቶ ምክንያቱም ፍሬሽ ብሎ የሚለው አዲስ ነው አይደል አረ ተኩስ ነው አይደል አዲስ ነው አይደል ማለዳ ማለዳ አዲስ ነው አጌታይ አልቆርጥ አልቆርጥ ዩኒፎርም እና አስረከበኛል እቺ ጌታ መዳን ያለ ምስክር ነው አልኩ እያ እና በዙም ሳልቆይ ነው እኔ ጌታ ወጣ ብሎ አለኝ ተናገረኝ ወጣሁ እንዲምታረጋው ሴትዮ ጴንጤነሽ ነው ብየምል እሺ ጴንጤውን ከእንደሆነ አልፈራ በጽድቅ ትኖራታለህ ኑር በጽድቅ ኖራለሁ ኑር ማትኖር ከሆነ እዚህ ቤት ሆነ አታጭበረብርም ካጭበረበርክ እንነግራለን አልሰማ ብለካልክ በመንገድ ላይ የሚመጣውን ራሱ ጌታ ይሰጣል ዋጋ ማለት መተማመን መጉደል ታማኝነት መጥፋት በተዳር መካከል ታማኝነት በባልንጀሮቻቸው ሚስቶች ኋላ የሚያሽካኩ እኮ ነበሩ በእስራኤል የባልንጀራህን ሎሌውን ገረዱን አያውን ቢሆን አትመኝ ብሎ በቶራው ላይ የጻፈውን ማሰምቶ ኤርሚያስ መጽሐፍ ምዕራፍ 12 ላይ ሄደና አንበበው በወንድሞቻቸው ሚስቶች ኋላ እንደተቀለበ ፈረስ አሽካኩ ይላል ከነሳ ላንተ ነው እሺ አየው ይሄ የተናደደ ፊት ይመስላል ብራዝ ላንተ ነው እሺ አየህ መልክቱ በደንብ ደርሷል ማለት ነው ከአመጻና ከመንዝርና ከርኩሰት ከክፉ መንገድ ተመለስ ብራዝ ይመስላል የተናደደ ናም ነገር አልኩ የተናደደ ፊትና ያልተናደደ ፊት እንኳን አትለይም እንዴ አንተ ሎክ ያመጻን ገንዘብ የሰበሰቡ የአሳፋ ምላክ ይፋረዳል ነው የሰው ሚስት ቀምተህ የሰው ትዳር አፋተህ የሰው ገንዘብን በልተህ እግዚአብሔር በንሳ ካልመለስከው በስተቀር በንሳ ካልዘጋው በስተቀር ይመጣባል ጴንጤ ስለሆን ካታመልጥም እንዳልኩት በእግዚአብሔር ቤት ውስጥ ዘመን ያስቆጠራችሁ በአጢአት ደልባችሁ የተቀመጣችሁ አላችሁ መሰረተ ክርስቶስ ይሆንክ እንደሆነ አንፈራህም አልኩ መካነ ኢየሱስ ተወለድ አንፈራህም አልኩ እንነግራለን እግዚአብሔርን የጽድቅ ቃል ኦኬ ነግራ ታማኝነት መጉደል ከእግዚአብሔር ቤት ጀምሮ የፍቅር መቀዝቀዝ ከእግዚአብሔር ቤት ጀምሮ ስለ ዘመኑ ፍጻሜ ጌታችን እስራኤል ምድር ላይ ሆኖ ነው ሲናገር ይሄንን የተናገረ በላይ በሰማይ በታይ በምድር በጻይ በጨረቃ በከዋክብት በሰዎች መካከል በባህር ላይ ታማኝነት መጥፋት ቅዱስ ጳውሎስ የሚያስጨንቅ ዘመን ብሎ ያለው ማለት
ሰዎች ተሳዳቢዎች ይሆናሉ፣ ራሳቸውን የሚወዱ ይሆናሉ። ቅድስና የአምልኮ መልክ አላቸው፣ ቅድስና ኃይሉን ግን የካዱ እርቅ የማይሰሙ ቢለመን እርቅ አይሰማም ቸርች ውስጥ ቁጭ ብሎ። በዚህ አይደለም በዚህ ብታርዱ የፊቷና ላይ ብሎ አንዳንዱ ቸርች ውስጥ ላለመሄድ ፈልጎ ሌላ ቦታ ላይ አማራጭም ስለሌለው ጠባዩም ስለማያኖረው እዛው ውስጡ እየገነፈለ ውስጡ ባያት ቁጥር እየገነፈለበት ጌታ ይመስገን ይላል። እያገጠጠ ማለት ነው። ውስጥ እኮ አልተፈታም። ውስጥ ሳይፈታ ጌታ ይመስገን አቶ ይሄቴ። በነቢዩ በኤርሚያስ መጽሐፍ ምዕራፍ 9 ላይ ይህ ህዝብን አልበቀልም ብሏል እግዚአብሔር። ለምን? በልባቸው ክፉ ነገር እያሰቡ በአፋቸው ግን መልካምን ነገር ያወራሉ በባልንጀሮቻቸው ላይ። ዳንዬ፣ ሆዴ፣ አንጀቴ ይላል። ስታፕ ማቆላመጥን ተውና በመጀመሪያ ዳንዬን ቀጥታ ጌታ በወደደበት መውደድ ውደድ። ዳንዬ አፍ እንደዚህ ብዬ እንደምለው ልቤ እንደዛ ይላል ካላለ ልብህን አስታቅ። ቂመኞች የሆናችሁ ሰዎች አለ እርቅን የማይሰሙ ብሎ ቅዱስ ጳውሎስ በጢሞቴዎስ መልእክት ላይ እንደተናገረው የሚያስጨንቅ ዘመን እንዲመጣ ይህንን ወቅ ብሎ ያለው ማለት ነው። ዘመኑ ብቻ አይደለም የሚያስጨንቀው፣ በዘመኑ ላይ የሚኖረው ትውልድ የሚኖርበት የህይወት ስርዓት ነው የሚያስጨንቅ። የኔ እናንተ ምግባረ ብልሹነት፣ የኔ እናንተ ከእግዚአብሔር ቃል የወረደ ህይወት አኗኗርና በዓለም ያለውም ትውልድ የሚኖርበት የአምላኩን የእግዚአብሔርን ድምፅ መስማት የማይፈልግ ትውልድ አብሮ ተቀላቀለ። አየህ፣ አብሮ አንድ አይነት ሆነ። እግዚአብሔር የሚበቀል አምላክ ነው። ወንድሞች፣ ስለዚህ በላይ በሰማይ በፀሐይ በጨረቃ በከዋክብት በሰዎች መካከል የዘመኑ ማለቅ ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት አስቀድሞ የኖህና የሎጥ ዘመን እንደሚሆን የነገረን ሁሉ በሙሉ ሆኗል። የእርስ በርስ ጦርነት፣ በህዝብና በህዝብ መካከል ረሃብ፣ ቸነፈር፣ የምድር መናወጥ፣ በልዩ ልዩ ስፍራ ሁከት፣ አመፅ እየጨመረ ነው። በላይ ደግሞ ለዘመኑ ማለቅ ከየትኛውም ነገር ይልቅ ትልቋ ምልክት እስራኤል የምትባል አገር ናት። ይቺ ምድር ናት። ሰላም ማጣት ከምን የተነሳ ምክንያቱ ምንድን ነው? ሊያወራ የሚችል ሰው ካለ እስኪ፣ እንደ እግዚአብሔር ቃል የሚያወራን ሰው ካለ ማለት ነው። እንደ እግዚአብሔር ቃል የሚያወራን ሰው ካለ ላስገባው ይችላል። እንደ እግዚአብሔር ቃል ሊያወራ የሚችል ሰው ካለ ወይ በታሪክ ሊያወራ የሚችል ሰው ካለ በታሪክ የሚዋል በእግዚአብሔር ቃል በታሪክ ሊያወራ የሚችል ሰው ካለ ይ ሰባት ቁጥር ይጻፍ። ከዚህ ያላችሁ ተወሰናችሁን እቀንሳለሁ። ወንድሞች ልጆች ይቀርታል። ሰባት ቁጥር ይጻፍ። እርምዬ እኔ ወርዳለሁ። ተባረክ። ቴንኪው ናምቦ። ተባረክ። ጸጋ ይብዛል። ሰባት ቁጥር ይጻፍ። ኤርሚዬ እዚህ ውስጥ በአረብኛ የሚጽፉ ሰዎች አሉና ሚዩት ወይም ብሉክ ቢደረጉ ሞዴሬተሮች ማለት ነው። ኤርሚዬ ሞዴሬተር ስጠኝ ምትችል ከሆነ ይታል። ሰባት ቁጥር የጻፈ ሰው በጣም የሚያሳዝን ነገር እየተሰማ ያለ ከሁለቱም አቅጣጫ እየረገበ ያለ ትውልድ ለልቤ እኔ ጥልቅ ሐዘን። ሰው ነው እየሞተ ያለው። ክርስቶስ የሞተለት ሰው ነው እየሞተ ያለው። አወቁትም አላወቁትም በእግዚአብሔር አምሳል የተፈጠረ ትውልድ ነው እየሞተ ያለ።
በማንም ሞት ጮብ ያረክም እንዲህ አይነት መንፈስ የለኝም ውስጥ አጥና አሽ ቀርሚ እንደምን ዋልክ እንደምን አመሸ ደህና ነኝ እግዚአብሔር ይመስገን እንዴት ነው ሐሰን ከእስልምና ነው ከእስልምና ነው እሺ እንኳን ደህና መጣ እንኳን ቆየን ሰላም ነው ደህና ነኝ እሺ ጥያቄ ካለ ልጠይቀኝ ትችላለህ ጥያቄ ካለ ምን ጥያቄ ልጠይቅ ወይስ ትችላለህ ለኔም መጠየቅ ትችላለህ በታሪክ ወይ በመጽሐፍ ቅዱስ ትችላለህ እሺ ይሄን ኮንፍሊክት አሁን ያለው ኮንፍሊክት የጠቡ መንስኤ እንዳንተ ምንድን ነው ብለህ ታስባለህ እንደኔ የምለው ለላለኝ እንዳንተ ነገረኝና ከዛ ነው ደግሞ ያንተ ነገረኝና እኔ እንደ እግዚአብሔር ቃል ስለምናገር ያንተ እግዚአብሔር ያንተ ነብይ ውስጥ የገባው አንተ ገብተህ ከመጣይቀኝ እሺ ሐሳቡን ያንተ ተነስ ብለውን ያንተ ምንድን እንዴት የጸቡ መነሻ እንደው የኔ የጸቡ መነሻ occupation colonization በአማርኛ እሺ በአማርኛ ጭቆና ወይንም ዘመናዊ ቅኝ ግዛት 1948 ወይም ከዛ ጊዜ ከዛ በፊት ጀምሮ በተወሰነ ደረጃ በተለይ ከስቴት ኦፍ እስራኤል ከተመሰረተበት ወይም የእስራኤል እንደ ሀገር እንደ ስቴት ከተመሰረተበት ጊዜ ጀምሮ ያለው የጭቆና የግፍ የበደል የፍትህ ማጣት የአንድ ወገን ፍትህ ማግኘት ለአንድ ወገን ፍትህ ማጣት ስለሆነ አጥን ቆይ ተቀጥላለ እታች ኮሜንት አባ ነው ማን የኔ ሞዴሬተሮች እታች እስራኤልና ህዝቡን የሚሳደብ ፍልስጤምና ህዝቡን የሚሳደብ ሰው ካለ በሙሉ ብሎክ ያረጋቸው አስወጣቸው ኮሜንት ላይ ይሩ እሺ የሁለት እኮ ያለ የሁለቱንም ህዝብ የሚያረጉ የሚሳደቡ ካሉ ብሎክ ያረጋቸው አስወጣቸው ብሎክ ኦኬ ቴንክ ዩ እሺ የዚህ ሁሉ የጠቡ ሁሉ መንስኤ የጠቡ ሁሉ የግጭት ሁሉ ሂደት ያለው የፍትህ አልባ የሀገር አመሰራረት ከ1948 ጀምሮ እስከ ዛሬ ድረስ ባለው ጊዜ የፍልስጤማውያኖች ደም እንዲሁም የእስራኤላውያኖች ደም እየፈሰሰ ነው ያለው። የዚህ ሁሉ ግጭት መንስኤ የዚህ ሁሉ ግጭት የመፋሰስ የፍትህ መጥፋት ነው። አንድ ሀገር በጉልበት ሌሎችን እያፈናቀለ ሌሎችን እያሰደደ መሬቶችን እየቀማ በኃይል እስራኤል ከአሜሪካ $3 billion በአመት ይሰጧቸዋል ለእስራኤል። ከ1948 ጀምሮ ያለውን ኢዛን አካባቢ የካርታ አመሰራረት ብታይና ዛሬ ያለውን እስራኤል የያዘችውን መሬትና ካርታ ብታየው ደራሳ አሁን መፍጠት ይችላል ወይንም ፍቃደኛ ከሆነ ከኔ ሰርቻር ያ ታሳያችሁ ይችላል ማፑም ማለት ነው። የማፑን አመሰራረት 1948 ያለውና አሁን ደግሞ 2023 ያለው ማለት እዚህ ለወገኖች ማቅረብና ማሳየት ይችላል። እኛ ኢትዮጵያውያን አለም ከወረሩ የተወሰናችሁ ሰዎች ይቀርታል አወርዳችሁ ከይቅርታ ጋር አገልጋዮች ለመግባት ፈልገው እኔ ወርዳለሁ ተባረክ ያ ተገዳና ፍሽ ተባረክ ኦኬ እሺ እም
እሺ ቀጥል። አንዴ ላፕቶፕ እየከፈተ ችግር የለው እያወራ ማቀበል ይችላል። እሺ 948 ምን ቻርጀር ተደረገ ነው? ማም የሚዩት አርገው እንደገባችሁ የሚዩት አርጉ ታባችሁ ያለው አቤት እየሰማሁ ነው። ላስወጣ ኖታችሁ ራድ በቃ የረባ ነገር እያወራ አይደለም። አንደኛ ዝም ብላል። አንድ ሺ 100 ሰው ተቀምጦ አንተ ኮምፒውተር እየከፈትኩ ነው ብላል። አንድ ጠቀኝ ቪዲዮ ልከፍትልን በቃ እታችሁ ራድ። እሺ ሌላ ሰው ካለ ሙክሩ። ሌላ ሰው ካለ በደንብ በመረጃ በደንብ በታሪክ በተለይ በታሪክ ወይ በቅዱሳት መጽሐፍ በእግዚአብሔር ቃል ወይ በታሪክ ያጥረግ። የእስራኤል ታሪክ ሲጀምር ከዛሬ 75 ዓመት የምጀምር ከሆነ በጣም ተጣላችኋል። በጣም ተላላለ ታሪክን አጣቀን ምንስ እውነት አይደለም ወይ? ይሄን እኮ ሀቀኛ መሆን ብቻ ነው ይሄን ለማመን የሚያስፈልገው። ቦታው ያነሱ አይደለም ወይ? የት ሄዱ ሰዎቹ ካደጉበት ከተወለዱበት ከተባዙበት ቦታ? አንድ ጥያቄ ልጠይቅ። ቦታው የነሱ ነው እንበል። እሺ ኦኬ። ያን ቦታ ለማስመለስ ነው ወይ ሀሰን እንበል ነው ወይስ ነው? እሺ ነው። ቀደም እንደተናገረው መጀመሪያው ላይ ያ ታንኪዩ። ከአስር ሺህ ዓመት በፊት ያ ቦታ የእስራኤል ነው ወይም ነበር? ከስንት ሺህ ዓመት በፊት? 10 ሺህ የሚሆን 1000 10000 የቱ ጋር ታሪክ አታየኝ? ከአስር ሺህ ዓመት በፊት ተጣላን እንዴ? የቱ ጋር ነው ከአስር ሺህ ዓመት በፊት? ስታወራ አንደኛ ለ1400 ሰው ነው የሚሰማ። እሺ እስራኤል ከአስር ሺህ ዓመት በፊት ነው የነሱ ቦታ ብሎ የሚለው ኤርሚ የእኔ ቁጥር ነው እንጂ እኔ መቶም ዓመት ሊሆን ይችላል፣ 1000 3000 ዓመት ሊሆን ይችላል። ለእኔ ቁጥሩ ልዩነት አይፈጥርም። ኦኬ አይ ለምንድን ነው ያራቀው እንደዛ ቁጥሩን ማለት በሰው ዘንድ እንዳይታመን አድርገህ ለመሳል ፈልገህ እንደዛ ያረከው? ኖ ኤርሚ ኖ አንተ ኦልሬዲ ካርታውን አሳይተህ እኔም ካርታ የማሳየውን ነገር አሳይቼ እኔ ከካርታ ባለፈ በአርኪኦሎጂስት ጥናት ሮስ ላሳይ ይችላሉ። የዛሬ 2000 ዓመት የሽዋ በነበረበት ዘመን ጌታችን ኢየሱስ ክርስቶስ በተወለደበት ዘመን የነበረ የወርቅ ሳንቲም የጽዮናውያኑ እንደሆነ ያሳያል። በጣም ለምን የነበረ ከዛሬ 3000 ዓመት በፊት ኢየሩሳሌምን ሲይዝ እሱ እንደቆረቆራት ከኢያቡሳያ ላይ ተዋግቶ እንደያዘው ቁጥሩ ለእኔ ትርጉም የለውም። አይ ለምን ታርቀዋለሁ ነው ብዬ እዛ ቁጥሩን እያወቀው እኔ ዛሬ 2000 ዓመት እያልኩ እየነገርኩ እስራኤል እኮ ከ1970 ዓመት በፊት እዛ ምድር ላይ ነበር። ሮማውያን ዲስትሮ ያርገው ቤተ መቅደሱን ሳያፈርሱት በፊት ወደ አዛ ምድር ከመማረካቸው በፊት። ስለዚህ ለምን 10000 ታደርገዋለህ? የዛሬ 1900 ዓመት ላይ እኮ እስራኤል በምድሩ ላይ ነው። ምክንያቱም ለእኔ ቁጥሩ ትርጉም ስለሌለው። አንተ አንተ ናገር ለዙ ትርጉም አለ። ሶስት ደቂቃ እስኪ አንድ ሀሳብ ተናገር ልውረድ፣ በእግዚአብሔር ከተቻለ ብታዳምጡ ማለት ነውሚሚቲ ሰዎች ስላሉ ፌር ለመሆን ሰዎች ስላሉ ሀሰን ይናገርና ከዛ አብዱል ሰላም ኢቫንጀሊስት አብዱል ሰላም እስከተናገረ በኋላ ለአንተ ሰጣለሁ። ፌር ለመሆን ሀሰን ይናገር። ኦኬ ሀሰን አንተ ባልከ ቁጥር እንሂድና በሆነ ጊዜ እውነተኛው ታሪክ ያ ነው። እኔ ያልኩት ቁጥር እውነተኛው ታሪክ ያ ነው። ጌታችን የዛሬ 2000 ዓመት ነበረ በምድራች በእስራኤል ምድር አይሁዳዊ ሰው ሆኖ ተወልዷል። ራሱ እስራኤላዊ ነው በሰውነቱ ማለት ነው። የአብርሃም ዘር ነው፣ የዳዊት ልጅ ነው። ስለዚህ የዛሬ 2000 ዓመት ታሪክ ያለው እና ታሪክ የነበረው ግን ታሪኩ ከዛም በፊት የነበረ ጥንታዊ ህዝብ መኖሩን ካመንክ አልካድክም፣ ለህሊና በጣም ታማኝ ነህ። በዚህ በጣም አመሰግናለሁ። እስራኤል የሚባል ህዝብ እና ሀገር መኖር የጀመረው የዛሬ 75 ዓመት አይደለም፣ 1948 ላይ አይደለም። የእስራኤል ታሪክ የሚጀምረው ጥንታዊ ህዝብ ነው፣ ታሪክ አለው። ለአብርሃም ነው የገባለት፣ ለዘሩ እና ለልጆቹ ለዘላለም ርስት እንዲሆን የከነአንን ምድር ነው የሰጠው። የፍልስጤምን ምድር እንኳን አልሰጠው፣ ፍልስጤማውያን ያኔ ነበሩ። አሁን እስራኤል የያዘችው ምድር ላይ ፍልስጤማውያን አይኖሩም ነበር በአብርሃም ዘመን፣ በይስሐቅም ዘመን አይኖሩም ነበር። በዛ ዘመን ይኖሩበት የነበሩት ሌሎች አሕዛብ ናቸው። እነሱን እግዚአብሔር በኢያሱ በኩል አጥፍቷቸዋል ማለት ነው። በኃጢአታቸው ምክንያት ጠፍተዋል። መጽሐፍ ቅዱሳችን የሚነግረን ይህንን ነው።
ሁለቱም ህዝቦች ሁለቱም ህዝቦች እዛ መሬት ላይ ይኖሩ ነበር አይኖሩ ኦኬ የቁጥር አይኖሩ የቁጥር መበላለት ፍልስጤማውያን የሚኖሩት የባሩን ዳርቻ የሜዲትራኒያን ባህር ዳርቻ ተንተርሰው አምስት ከተሞች ነበራቸው ብሏለን እኛ ያሱ የእግዚአብሔር ሰው ነው ኦኬ መጽሐፉን ሲጽፍልን በያሱ መጽሐፍት ላይ ምዕራፍ 13 ቁጥር 3 ላይ ቀደም ነገርኩ አምስቱ የፍልስጤም ከተሞች ጋዛ አስቀሎና አቃሮን ጌት አዛጦን አሁን እኮ እነዚህ ከተሞች ላይ ምቁጥርነት አለኩ ኤርሚ ይኖራል አለ ደምፋስ ያለው ምን ተናገራለ ግን አንተ አንደኛ በዛ ምድር ላይ ያኔ እስራኤላውያን ተቀላቅለው ይኖር ማን ነው ፍልስጤማውያን ይኖሩ ነበር ብላት ባል ያኔ በመድሪቱ ላይ የሚኖራው ሌላ ህዝብ ነው አሞራውያን ኬጣውያን ፌሪዛውያን የሚባሉ የከነአን ልጆች ነበሩ ይኖሩ የነበሩት ስለዚህ አሁን ፍልስጤማውያን ተስፋፍተው ነው ወደ ሰሜኑ ክፍል ሁሉ ሄደው ዌስት ባንክ ብለው ያሉት ማለት ነው ኦኬ ኦኬ እና አሁን እንደሱ ብቻ ታይሆን ጆርዳን ራሱ የአሞን ዋና ከተማ ሞአብ እና አሞናውያን ጆርዳን ራሱ ተሻግሮ ዮርዳኖስን መጥቶ ተሻግሮ ይዟል መሬቱ ግብጾች መጥተው ተቀራምተዋል ሊባኖስ መጥቶ ከላይ ቶሪያ ከሰሜን መጥቶ ሁሉም ተቀራምተዋል ለምን እስራኤል ከአምላኩ ጋራ በነበረው ቅያሜ መሰረት እግዚአብሔር ተቆጣቸው በአዛብ ምድር መካከል ሲበተናቸው በኃጢአታቸው ምክንያት በተለይ የሽዋ በተናገረው ትንቢት ከተበተኑ በኋላ ምንም እንኳን ቢበተኑ ምሕረቱ በእነሱ ላይ ያልተቆረጠ ዛሬም የእግዚአብሔር ህዝብ ነውና እግዚአብሔር ከ1970 ዓመት በኋላ ነው መልሶ እስራኤል የሚባል ህዝብ በምድር ዙሪያ ስለነበሩ እግዚአብሔር ህዝቡን በቃል ኪዳን በባሪያዎቹ በነቢያት በተናገረው ቃል መሰረት መለሰ። አሁን እንደገና ተመልሶ መንግስ ሆኑ 75 ዓመት ነው እንጂ እስራኤል ከዛሬ 75 ዓመት አይደለም ታሪኩ የጀመረው ጥንታዊ ህዝብ ነው። ተበትኖ የነበረው ህዝብ ኦኬ ተበትኖ የነበረው ህዝብ ሲመለስ በዛ ከተማ ያለውን ሰው እንዴት ነው አስለቅቆ መስፈር የሚችለው ነው ጥያቄው እዚህ ጋር ኦኬ እዛ ከተማ ላይ ያለው እንግዲህ አሁን ቀድም አንተ ምሳሌ አድርገህ ተጠቀምኩት ልጠቀም እስራኤል ይሄ የኔ ምድር ነው ያዝን በዚያዝን አይቀርታ አድርግልኝ የፓለስቲን መንግስት ማን ይባር ነበር ከ48 በፊት ብለ በጠይቀው በሱ ይዛችሁ ብትበ ጥሩ ነው ጠይቀው እስኪ አይየለም እንጂ ፓለስቲን ማንድ መንግስት ማን ይባል ማን ይባል መንግስት አውቃለ ብለ ጠይቀው እስኪ አዎ የላቸውም ግን ከመለሰ ይመለስ አሰን ታቃለ ፓለስቲን ቆንደ ማለት አስረድቶታል እኮ ኤምቲ ኤርሚያስ ያስረዳው ነበር በመረጃ ማለት ነው እኛም ገብተን ሊራውንም ጨርቅ ብሎ ያመጡትንም ባንዲራ ሆነ መንግስት የሌላት ፍልስጤም የሚባል ነገር እንደሌለ እና እንዳልነበረ ፓለስቲን የሚባል ነገር እንደነበር እኮ አስረድቷል በመጽሐፍ መጀመሪያ። እውነቱ አንደኛ ሀሰን ለህሊና ታማኝ ሆናል። አየህ ሌሎች ስሜታውያን የሆኑ ሙስሊሞች ተነስተው እስራኤል የሚባል ሀገርና ህዝብ የለም መንግስት የሚባል ነገር የለም እነሱ ትናንትና የመጡ ናቸው አንዳንዶቹ ደግሞ እንደሚሉት ከክርስቲያኖችም ሆነው አማረልን ብላችሁ አሜሪካውያንና እንግሊዛውያን የፈጠሯቸው እነሱ ዝም ብለው ወደ ፖለቲካቸው ብለው መካከለኛው ምስራቅን እንደዚህ ተቅልሎ ለማያዝ ብለው አሜሪካ ምናው ወሬ ተቅልሎ ወሬ ብቻ ነው አርገው ማን ቅድስ የሚዩት አርገው እሰጣለሁ ብራዘር ሚዩት አርገው እኔ ሳወራ ተደረገ ኦኬ ሎክ እስራኤል የሚባል ህዝብ እግዚአብሔር አላጠፋው በምርኮ ከመድራቸው ከአምላካቸው ጋር ተጣልተው ከመድራቸው እግዚአብሔር ቢያስወጣቸው ኢሻያው እንደተናገረው እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በመሰል እንደ ገሞራ በጠፋን ነበር ብሎ እንዳለ እግዚአብሔር እንደ ሰዶምና እንደ ገሞራ እንደ አዳማና እንደ ሲባዩ እንደተባሉት ከተሞች ዘር ትውልድ ታሪካቸው እስከማይቀር ድረስ እነዛን ከተሞችና ህዝብ እንዳጠፋው እስራኤልን ያላጠፋው የአብርሃም አምላክ አምላካችንና እግዚአብሔር ምሕረተ ብዙ ስለሆነ በእስራኤል ምሕረቱን ስላገነነ እግዚአብሔር ዘርን አስቀርማን ኢሳይያስ ዘርን አስቀረልን አለ። ትሩፋት ቅሬታ ለዚህ ነው አየህ ሂትለር ሲፈጃቸው እግዚአብሔር ቅሬታ አስቀር ሚዩት አርገው አሰልስ ፕሊስ ሚዩት አርገው ሂትለር ሲፈጃቸው እግዚአብሔር ቅሬታ አስቀር ህሊናን የሚያቆስል ልብን የሚያደማ ባየኑ ሰዓት የሚረብሸንን ማለት ነው ያንን ሁሉ አሰቃቂ
አሰቃቂ ነገር ሲያደርግ እግዚአብሔር ሲደረግባቸው እግዚአብሔር ስለተቆጣ ነው። እኔም ማምነው መጽሐፉ እንደማምነው እግዚአብሔር ስለተቆጣ ይሆነ። ግን ቢሆንም እስራኤልን ሌሎች ሀገሮች ሞአብ፣ አሞናውያን የሉ ታሪክ ነው። ኤዶሚያስ ታሪክ ነው። አማሌክ ታሪክ ነው። ብዙ ሀገሮች ባጎራባቸው ያሉ ሀገሮች ታሪክ ነው። እስራኤል ታሪክ ሆና እንዳትቀር ያደረጋት እግዚአብሔር ምሕረቱ ለዘላለም ስለሆነ እስራኤልን ሙሉ በሙሉ አላጠፋቸውም። ነብዩ እንደተናገረ ኢሳያስ እንደተናገረ ቅሬታን አስቀረ። ያ ቅሬታ ተባዛ። ቅሬታውን ህዝብ እግዚአብሔር ደግሞ ከጳጥሮስ፣ ከኢትዮጵያ፣ ከኤላት፣ ከሰናኦር፣ ከባህር ደሴቶች እንደገና እጆቼን ዘርግቼ ወደ አህዛብ እጆቼን ዘርግቼ ህዝቤን ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ ከአራቱም የምድር ማዕዘናት አከማቻለሁ ብሎ አለ። እንደተናገረውም አከማቸው። የዛሬ 75 ዓመት እስራኤል ስትመሰረት ትንቢተ ሕዝቅኤል መጽሐፍ ምዕራፍ 37 ቁጥር 15 ነው የተፈጸመው። አንድ ሐዋርያ ሥራ መጽሐፍ ምዕራፍ 1 ቁጥር 6 እና 7 ነው። ለየሽዋ የተጠየቀው ለጌታዬ ሐዋርያቱ የጠየቁትን ጥያቄ ነው የሽዋ ተናግሯል። ለእስራኤል መንግስት መመለስ ማለት ነው። አብ በገዛ ስልጣኑ የወሰነውን ወራትና ዘመናትን ታውቁ ዘንድ አልተሰጣችሁም ብሎ ነው ያለው። ስለዚህ የዛሬ 2400 ዓመት በፊት ነቢዩ ሕዝቅኤል የተናገረው ትንቢት ከዛሬ የዛሬ 2000 ዓመት ላይ ጌታችን ኢየሱስ ክርስቶስን ደቀ መዛሙርቱን ጠይቀውት ስለ እስራኤል መንግስት መመለስ ሲጠይቁት የእስራኤል መንግስት እግዚአብሔር የሚመልስበት ወራትና ዘመንን ቀጥሯል ብሎ ነው የሽዋ የተናገረው፣ ኢየሱስ ማለት ነው። ስለዚህ በቀጠረው ዘመን ዓለም እየተንጫጫ ኢትዮጵያም አልፈርምም አይመለከተኝም። የኛ የኢትዮጵያ ንጉስ ጃንሆይ ነበር ለእስራኤል መንግስት መመለስ ጉዳይ ድምጸ ተአቅቦ አደርጋለሁ፣ ምንም የማጸድቀው ነገር የለም፣ እስራኤልን ሪኮግናይዝ አላደረግም እንደ ሀገር እንደ መንግስት ብሎ ባለበት ኢትዮጵያ ፈረመች አልፈረመች እግዚአብሔር ጉዳዩ ነው እንዴ? አሜሪካ ነው? ሌሎች ሀገሮች ፈረሙ አልፈረሙ ጉዳዩ ነው እንዴ? የምድርን አህዛብ ነገስታት እግዚአብሔር አንስቶ መጠቀም ይችላል። ፈርዖንን የተጠቀመ እግዚአብሔር፣ ናቡከደነጾር የተጠቀመ እግዚአብሔር በዚያን ጊዜ የአሜሪካውን መንግስት ማንትሩማን ነው ስሙ፣ ብዙ ጊዜ የአባቱ ስም አውቀዋለሁ ይጠፋብኛል። ማንትሩማን ነው ጥሩልኝ። የአሜሪካ ፕሬዚዳንት በወቅቱ የነበረው ትሩማን፣ ሄሪ ትሩማን፣ ያ ቲንክ ሄሪ መጣልኝ። ሄሪ ትሩማንን ተጠቅሞ አለም እየተንጫጫ ነው። ትራምፕ አይደለም ትሩማን፣ በጃንሆይ ዘመን ማለት ቡሽ ተው እንጂ ትሩማንን ተጠቅሞ እግዚአብሔር ሄሪ ትሩማን አዎ፣ እሱን ተጠቅሞ ናቡከደነጾርን የተጠቀመ እግዚአብሔር ሄሪ ትሩማን አትጠቀም ብላት ነው። ከፈለገ ጆ ባይደንን ይነደዋል። የንጉስን ልብ እንደ ውሃ ፈሳሽ ወደ ወደደው ያዘነብላል አልኩ የእስራኤል ቅዱስ። ከፈለገ የፑቲንን ልብ ወደ ወደደው ያዘነብለዋል። ከፈለገ ሳር ያስግጣል አልኩ እንደ ናቡከደነጾር፣ እንደ ላም አድርጎ ያስግጣል። ምክንያቱም ምድርና ሞላዋ የእርሱ ናት። ዓለምና በሱ ውስጥ ያሉትን ሁሉ ፈጥሯል። ስሙ የእስራኤል አምላክ ልዑል እግዚአብሔር ያህዌ ይባላል። እውነተኛው አምላክ በባሪያዎቹ በነቢያት በኩል የነገረን መጽሐፉ ላይ የተጻፈውን የእግዚአብሔር ቃል ላይ የተጻፈውን ነው ረገጥ አድርጌ የማምነው እኔ። ስለዚህ እስራኤል ምድሩ የእሱ ነበረ ወይ? ልክ ወንድማችን ሀሰን እንዳለው አዎ አዎ። ማንም ዲናይ ሊያደርግ አይችልም። ማንም ሳንቲሞቿ ባይመሰክሩ፣ የአርኪኦሎጂስት ጥናት ባይመሰክር ታሪክ ይመሰክራል። ታሪክ ባይመሰክር ይሄን መጽሐፍ ማንም አይቀደውም። መጽሐፍ ቅዱስ ብሉይና አዲስ ኪዳን ላይ ደምቆ ተጽፏል። በብዙ ቢሊየን በዓለም ዙሪያ ኮፒ ተደርጎ ታትሟል። በቁርአን ቅድም ወንድማችን እንደነገረ መሐመድ ግልጽ ሆኖ ተጽፏል። ስለዚህ እስራኤል ከአምላኩ ጋር ስለተጣላ ነው ምድሩን የለቀቀው እንጂ ማንም አስለቅቆት አይደለም። ሚዩት አድርገሽ እንደዚህ እንዳትስቅሽ ኤርሚ ምን አለ መሰለክ እኛ ኢትዮጵያኖች ዘንዳ እውነትን ስንነገር የማፌዙ ምልክቱ እንዲህ አይነት ሳቆች ናቸው። ይሄ ነውር ነው። መሐመድም እኮ ያንተ እምነት ተከታይ ነው አይደል እንዴ? ሙስሊም ቁርአንን ቁጭ ብላችሁ አንብቡ። በጌታ ነው ክርስቲያኖች ናቸው። ሌሎቹ ክርስቲያኖች
አንቺ ቀደም አላስወራ ብለሽ ተተሽ ነው እቺ እኔ ሳወራ ተተሽ ነው አሁን አይደለም አይ ስልክ ስለገባብኝና መረሻሽን ስለማልፈልግ ነው ወይ አታፊዛ ነው ነው ያብስ ባይ ነገር እነት ለየነገር አታፊዝ ተጠብቃለሁ ችግር የለም እኔ ስራት እጂ ማውራት ወጣሽት መጪ እኔ ከኤርሚ ጋር ቆይቻለሁ ችግር የለም አታፊዝ ነው ያልኩ ያለሁት አላፊዝ ቆይ አንድ ግዜ ከተቻለ የሚትቸኩ ይያለው ብሏል ኦኬ የሚት ይታናገር ነው ያላችሁ የጀመራችሁበት ያው ፕሪፍሪስቲን በሚሉና በሱ ተነስተታችሁና በጦርነቱ መሰለኝና ወደ ዝችትን ይዘገብ አርገ ለሄድ ብዬ ነው ምን መሰላችሁ እኔ በሃይማኖት እና በሂስትሪ የተነሳ እያንዳንዱ በፈለገው ይመን ግን አንዲት ነገር የመጠቀሰው እስራኤላውያን ውጭ ሀገር ሆኖ ሲኖር ውጭ ተሰዶ ሲኖር ሲጾልት ወደ ኢየሩሳሌም ዞሮ ነው የሚጾልት ክርስቲያንም ኢየሱስን ያመለከተ በፎቶ ያየ ነው የሚጾልተው ሙስሊም ግን ሲጾልት ከኢየሩሳሌም ሆኖ ወደ ሜካ ዞሮ ነው የሚጾልት እና ግንኙነታችሁ ከኢየሩሳሌም ጋር እንዴት እንደሆነ ይሄን ታሪክና እምነት ይፍታው ብዬ አልፋለሁ በዚህ ግን በጦርነቱ ፍሪ ፕሌስቲን የምትሉ ሰዎች ለኔ ችግር የለብኝም ባለፈውም ብትናገሩ ደጋግማችሁም ብትናገሩ ችግር የለኝብኝም የምትሉት ችግሩ የት ላይ መሰላችሁ አሁን እናንተ የምትናገሩት ፍሪ ፕሌስቲን ስትሉ ምንድነው የምትሉት ፍሪ ቦኮ ሐራም ናይጄሪያ ውስጥ የሚኖረው ሽብርተኛ ፍሪ አልካይዳ በአለም ስንት ችግር የፈጠረ በፍልስጤምና በእስራኤል የምትለው ነገር ካለ ፍሪ አይኤስኤስ ለምን እንደሆነ ቆይቶ ይገባቸዋል ለምን መሰራቸው እነዚህ ሰዎች ቆይ እነዚህ ችግሩን የፈጸሙት ሰዎች ኤርሚ እንገር የተወያየንበትን መስመር እንገርና ወደ መስመሩ ትገባለህ ስለ መፍትሄው አውራ እንጂ ስለሌላ ነገር አትወራ ኤርሚ አንዴ አስረዳው እንትን እየሰማኸኝ ነው ኦኬ እኔ ሳወራ አንዴ ስሙኝ ኤሚቲን ዝም ብለህ ብየሰለው ዝም ብሏል ኤሚቲ ሐሳቡ በነፃነት ማራመድ ይችላል አንተ ማሳብን በነፃነት ማራመድ ይችላል ስለዚህ ሐሰን ኤሚቲን ዝም በላቁም ብለ ኖ ኖ ኖ ኖ በል ዝም በል ምናምን ነገር ብለ ማለት መብት የለም ኦኬ በቃ አንተም የፈለ በኋላ የተናገረውን ስማና ነጥብ ያዝና ተከራ አይደለም ብለ የምትለው ነገር ካለ ማፍረስ ይችላል አሁን ኤሚቲን በነፃነት ሐሳቡን ይግለጥ ስለውይይት ምንም ነገር ያወራ አይደለም አይርም አመሰግናለሁ አመን በልላችሁ አይታው ይገባል አታይ ተጠብታል አታቋርጣው ነው ይምል ሚውት አርቀዋል የምነው ይገባል ቆይ የምነው ይገባል ለምን መሰላችሁ እነዚህ ሰዎች ይሄን ችግር የፈጠሩትና አይኤስኤስ የሚነጠሉት ወይም ዳሽ የሚነጠሉበት ሰው ነገር የለም ለምን መሰላችሁ ባለፈው ወር አመት ሁለት አመት የፈለገውን አሁን ካሁን ቀጥላችሁ ፕሌስቲን ብትሉ ለኔ ችግር የለም ፖለቲካ አካሄድ ነው ምንም ችግር የለም እነዚህ ግን ድርጊቱን የፈጠሩት ሰዎች ግን ድርጊቱን የፈጠሩት ሰዎች ፕሌስቲንን ማይወክሩም አይወክሉም የፖለቲካዊ ግንኙነትም ከፕሌስቲን ጋር የላቸውም ህዝብ የሚኖሩት ቦታ ተለቆላቸው ፍሪ እንዲሆኑ ተብለው ሰርተው እንዲበሉ ተብለው እስራኤል ሀገር ውስጥ እየሰሩ እስራኤል ውስጥ ተሰርቷቸው እየሰሩ የሚኖሩ አገራቸውን ጉድጓድ ውስጥ ቀብረው የሚኖሩ ከአይኤስኤስ ወይም ከዳሽ የልዩነት የሌላቸው ድርጅቶች ናቸው ይሄን ድርጊቱን የፈጸሙትና እነዚህን ተነስተታቸው ፍሪ የምትሉበት ምክንያት አይደለም እነሱን ሳትጠጉ ፍሪ ለፍልስጤም ብትሉ ምንም ችግር የለብንም ነገር ግን እነዚህ ሰዎች ማንኛውም ኤርትራዊና ኢትዮጵያዊን ሱዳናዊ በግብጽ ከእስራኤል 47 እስከ 60 ሺህ ህዝብ ሲገባ ከዛም ከናይጄሪያ ከኮዶባ ኦኬ ከጋና ሲገባ ሃይማኖታቸውን ሳይቀይሩ ሳይጠይቁ እንኩላል ችሎታቸውን ለማውጣት ሲናይ ውስጥ እየወሰዱ እየደበቁ ሲገሉ የነበሩ ችግር ፈጣሪዎች ናቸው ይሄንን ነገር አውቃችሁ ብትሄዱ ከአይኤስኤስ ከቦኮ ሐራም ከዳአሽ ጋር የምትለዩበት ምንም ምክንያት የለም
ምንም ምክንያት የለም ይሄ ጦርነት የፓለስቲንና እስራኤል ጦርነት አይደለም የነዚህ ያሸባሪዎች ማንንም የማይመርጡ ሃይማኖት የማይጠይቁ የሃይማኖት ልና የለላቸው እነዚህ ችግር ፈጣሪዎች ህፃን ያረዱ የሰሩባቸውን ሲያሰሯቸው የነበረባቸውን ሽማግሌዎችን ይዘው ይሄዱ እነዚህን እናንተ ፕሊስቲን ብላችሁ ፍሪ ፕሊስቲን ብላችሁ በፕሊስቲን አይነት የምትናገሩበትኝ ይሄ ውድቀት ነው ይሄ ማለት ድሮ ፍሪ አይኤስኤስ ብላችኋል ወይ ቦኮ ፍሪ ቦኮ ሐራም ትላላችሁ ወይ ፍሪ አልካይዳ ትላላችሁ ወይ ይሄን እናስባችሁ ብትናገሩበት አስፈልጊ ነው ይሄ ፓለስቲን እና የእስራኤል ጦርነትም ነው ብላችሁ የምታምኑ ሰዎች ካላችሁ ዕውቀታችሁ ያጠረ መሆን አለበት ዕውቀታችሁ ያጠረ መሆን አለበት በእስላም እኔ እንደዚህ ህፃን ረድና ህፃን ከናቷ ለይተህ ይዘህሩት እየቀማህ ይዘህሩት የነበርክበትን የሰራህበትን የበላህበትን ልብስን ያለበሱህን ሰዎች ገላሃቸው ሩጥ የሚል የመራህ እነዚህ ሽግር ፈጣሪዎችን ይዘግባ የሚል የእስልምና ሃይማኖት ካለ በጣም በጣም እኔ ውቀቴ ከእስልምና አጭር ነው ማለት ነው አላውቀው ማለት ነው እኔ ግን እስከማውቀው ድረስ ይሄንን አይደለም እኛ ግን የምትመሰክሩን ለነሰዎች እነዚህ ምን እንደሆኑ እናንተ በግብጽ አልፋችሁ የመጣችሁ የአፍሪካን ህዝቦች በሙሉ የአፍሪካ ህዝቦች የኡክራይና እሴቶች የራሻ እሴቶች ከሁለት ከ1900 እስከ 2200 እስራኤል ስካም ቆመችው ያክል እሴቶች ይሄዱ እየተገፈፉ ሲናይ ላይ ጉድጓድ እየተቀበሩ እንኩላሊታቸው እየተቀማ የነበሩ ሰዎች እነዚህ መሰከሩናል እናንተ አስተሳሰባችሁ ያጠሩ ባትመሰከሩልንም ኤርትራዊ ይመሰከሩልናል እህቶቻቸው ካጠገባቸው እንኩላሊታቸው ሲቀደድ የነበሩት ይመሰከሩልናል ሱዳኖች ሙስሊሞች ሱዳኖች መሰከሩልናል ይሄንን ነገር ያወቃችሁ ይሄን እየተረዳችሁ ኢትዮጵያውያንችም ይረግ መሰከሩልናል ኢትዮጵያውያንችም ተሰደው መጣው መንገር ላይ ጠፍተው የቀሩ ያንዳንዱ የኢትዮጵያናት ለጀብ ላይ የማታገኝበት አንድም ውሃ ቢጠፋ በነሱ ነው እንኩላሊትም ቢቀማ በነዚህ ሰዎች ነው ይሄንን ያወቃችሁ ያጠየቃችሁ ፍሪ ፓለስቲን ብትሉ አስፈልጊ ነው ፍሪ ፓለስቲን ብትሉ ምንም ችግር የለብንም ድሮም ብትሉ የፖለቲካ አስተሳሰብ በተሄዱበት ምንም ችግር የለብንም አሁን ግን በተጎዳው ጎናችን ፍሪ ፓለስቲን ብላችሁ የተናገራችሁ የምትናገሩ ሰዎች ፍሪ ፓለስቲን አይደለም የምትሉት ፍሪ ሐማስ ፍሪ አይኤስኤስ ዳሽ ፍሪ ቦኮ ሐራም እያላችሁ ነው የምትናገሩት ፍሪ አልካይዳ እያላችሁ ነው የምትናገሩት ይሄንን እያሰባችሁ ብትሄዱ የህልንና የራሳችሁ ያላችሁበት ይገባችኋል ኦኬ አይመርጣችሁም በኋላ ላይ ይሄ የእስራኤልነት ሳይሆን ይሄ የሰውነት የራሳችን የምናስበውን የራሳችን የምናካሄዱን የማትቀበሉ ሰዎች ጥፉ ብሎ እንደዳሽ የተነሳ በትንሿ እንዳይስፋፋ በትንሿ ተዘግቶ ያለ ህዝብ ነው አመሰግናለሁ ተጨማሪ እንድጨምረው የምፈልገው ነገር አለ ሐሰን ቀጥልና እኔ ካንተ ቀጥዬ እናገራለሁ ብዙም ጊዜ በተቀመጥኩ በላይ ላይ አወራችሁ ትንሽ ዘንበል ታራው የኔ ነው ኤርሚ እሺ ማን ነበር ኦኬ አብዱ ሰላም ማን ነው አቡ ሰላም እሺ ሐሰን እሺ ከዛ ቴንክ ዩ ለሐሰን ሰፊ ጊዜ እንሰጣለን እሺ ቴንክ ዩ አመሰግናለሁ ነበር ኦኬ እሺ ያው ውይይቱ ጥሩ ነው ጥሩ ውይይቶች በጥሩ አካሄድ እየሄዱ ነው ሐሰንንም ሳላደንቅ ማለፍ አልፈልግም እንደወንደም ምክንያቱም በዚህ ደረጃ መወያየት በእስልምና ዘንድ ብስለት በእውቀት አለመኖሩን የምናምን ሰዎች ስለሆን እንደዛም ደግሞ ስለሆነ ሐሰን ግን ከዛ የተለየ ሆነብኝና ትንሽ ሐሰንን በቅድሚያ አመሰግናለሁ ምክንያቱም አሁን የሚያስበው ሐሳብ ከነበርንበት እስልምናም የተለየ አሁን በአለም ዙሪያ ካለ እስልምና የተለየ ነው እስልምና ለፍልስጤም እስራኤሎች እስላሞች የሚያደርጉ ድጋፍ ነው ሁሌ ለምሳሌ እኛ ልጅ ይያለን ሁሌ ምን ሰማው ፍልስጤም እስላም ብቻ እንደሆነ ነው ከዚህም የተነሳ አሁን እስላም ላይ ፍልስጤም ላይ የደረሰ ያለ ጉዳት ሁሉ ከእስልምና አንጻር ነው ሲባል ረጅም ጊዜ ኖራ በርግጥ እስራኤል እየተዋጋች ያለችው ከክርስትናና ከእስልምና አንጻር ሳይሆን ስለፍትህ መሆኑ ዓለም ሁሉ ይመሰክራል
إسلاموچو مانو فلسطين سلفتين أو يتواجهات يالچو. قم بعالم زوريا سلالو إسلاموچ نوزاري تنشا عاستيات مستات مفلقو. إسرائيل نا فلسطين هلتو سي واغو سي تاقلو ينبرو بكا فتح يقبا نيالنو. عندو مني قدمي نبركو بات عندو مقالاه متو سفرو بنو ميلو. سو بزي محل ሁለቱ እየተዋጉ ያሉ ስለፍተ ሲሆን ሌሎቹ ደጋፊዎች ግን ስለፍተ አይደለም ያወሩት ብዙ ጊዜ ከሚያጋጥመኝ ለምን ብትሉ ለምሳሌ እኔ ከእስላም ቤተሰብ ተወልጄ ያደኩ ልጅ ነው ልጅነቴ ሁሉ ጭምር ከያሲን አራፋት ጋር ለመሰለፍና ለመዋጋት ነው አላማ ይሄ ሰልጥኜ ለፍልስጤም ለዋጋ ፍላጎት አለኝ ከልጅነቴ ጀምሮ ምንድነው ያን ሁሉ ፍላጎት አንድ ኢትዮጵያዊ ሙስሊም ውስጥ አንድ ኦሮሞ አንድ ሶማሌ አንድ አፋር ውስጥ አንድ አማራ ውስጥ አንድ ትግሬ ውስጥ የሚከተው ሶ እስላሞቹ በአለም ዙሪያ የሚያራምዱት አቋም ነው ዛሬም ለዚህ አሁን ጦርነት መጨረሻም የሚሆነው ባይነኝ እኔ ለምን ብትሉ ለምሳሌ ሐማስን ያስተጣቀ ቡድን እኔ ነኝ ብሎ ኢራን ሲናገር እየሰማን ነው ሌሎች ሀገሮችም ያማስ ደጋፊዎች ናቸው ሐማስ ደግሞ የሽብር ቡድን ነው የሚሉ እነማን ናቸው ሌላ ነው እሱ የሽብር ቡድን ነው ምናምን እሱ እንኳን እኛ እንደዛ ባንሰይም ትንሽ ተነቀቃለሁ የሽብር ቡድን ነው ያሉ ሰዎች ተቃራኒ ያለን ሰው ሁሉ ሽብር ቡድን ማለት የለመዱ ነው ግን ሐማስ አሁን ያደረገው ነገር ወደ ጦርነቱ የተገባበት መንገድ የፍትህ ነው ወይስ የእስላማዊ ተልእኮ ለምሳሌ ሐማስ ከእስላም ተላላክ ተቋማት አንዱ እንጂ ልዩ ቡድን አይደለም እስላም በአለም ዙሪያ ማንንም አፈናቅሎ ሀገር ይዞ ለማስለም ማስገደድ ሸሪዓዊ ህጎች ያዛሉ ቁርአንም ሆኖ ሐዲሳቱ በግልጽ እንደሚያስቀምጡ ሆነ ማንንም ሙስሊም ሌሎችን በማስወገድ ሀገር መያዝ ይችላል እስልምና የሚያስተምረው ማያዝ ብቻ ሳይሆን ያሉት ደግሞ ተዋርዶ እንዲኖሩ የተዋረዱት ደግሞ ግብር እንዲከፍሉ ግብር ካልከፈሉ ደግሞ ከግብር ነጻ ለመውጣት ደግሞ እንዲሰልሙ ቁርአን ያዛቸው ይገደል እግዚአብሔር ይመስገን ሶሪ በኔ ሐሳብ ደግሞ አንዴ ልናገር ሐሳብ ደግሞ ሰው ይገደል ሄሎ ሄሎ ቆይ ልጀርስ አሶክ ቻሎ ትራት ለሌሎ ትራት ጠብቁ ሰላም መናገር ስላልቻለ ካተን እንኳን አይማር እና ሶ አሁን እየተፈለገ ያለው የፍልስጤም የእስራኤል ጉዳይ አይደለም የእስልምና በላይነት ጉዳይ ነው ባይነኝ እኔ እንዴት ብትሉኝ ማስረጃ ለማቅረብ ያህል አንድ ኢትዮጵያዊ ሙስሊም በዛ ሀገር ያለውን የድንበር ቦታ አያቅ የድንበር አከላለሉ ይሄ ዓለም አቀፍ የድንበር ከላላው ምንጋ ከት ወዴት የሚለውን አያቀም ኢትዮጵያ ያለ ለምን ደነው ከዚህ ተቀምጦ እዛ ፍልስጤም ላለ ሰው መሞት የፈለገው ጉዳዩ የሃይማኖቱ ልዩ ፍላጎት ነው ባይነኝ እኔ በእኛ ሀገር ልዩ ፍላጎት የሚባል ነገር ስለተለመደ ታቃላችሁ ብዬ አስባለሁ የሃይማኖቱ ልዩ ፍላጎት ምንድነው ማንንም ከፍታ የሆነን ስፍራ መያዝ መቆጣጠር የተያዘውንም ደግሞ የሀገሩ ዜጎች ተዋርደው እንዲኖሩ ወይ እንዲሰልሙ ወይ እንዲዋረዱ ግብር በጅ እንዲከፍሉ ካልሆኑ ደግሞ እንዲወገዱ ያዛል ሃይማኖቱ ይህንን የሚያዝ ሃይማኖት የሚከተል ሰው ደጋፊ ነው ታዲያ ዛሬ የእስራኤል ፍልስጤም ጉዳይ መታየት ያለበት በሁለት መንገድ ነው ባይነኝ እኔ እንደው አንደኛው ስለፍተ የሚከራከሩ ሁለት ወገኖች የምን አይነት ፍተን ያላቸው ከሚለው አንጻር ማየት ቀድም እና ኤርሚ በካርታስ ያስደግፉ እና መሐመድ እንደው ማመድ አበባው ከቁርአን ጭምር ያከባቢ የራሳቸው መሬት መሆኑን ከሐዲሳትም ጭምር አቀርባለሁ አይነን ነው ሶ ይሄንን በዛ መልክ መቀበል ከፍተ አንጻር ሁለተኛ ደግሞ ከደጋፊነት አንጻር ለምሳሌ በመላው ዓለም ያለ እስላም አሁን ባለንበት ጊዜ ፍልስጤምን ለማስተጣቅ ከጎኑ ለመቆም ተነስተዋል ከዚህ በፊትም እንደምታውቁ 39ኙ የእስላም ሀገሮች እና ባዮች ያው ውስጣቸው እስላም ባይሆንም ማለት ነው ውስጣቸው ሌላ ነው ከፍታን እስላሞች የሀገሪቷን ቁንጮ sultaan ሀብት ምናምን ያዙትን እነዚህ ሀገሮች እና ፍልስጤም ከዓለም ገጽ ላይ መጥፋት ማነው እስራኤል ከዓለም ገጽ መጥፋት አለበት ይላሉ ከዓለም ገጽ እስራኤል እንድጠፋ የተፈለገበት ምክንያት ምንድነው የስድስት ቀን ጦርነትን ጭምር ስናይኮ ከጀርባው ያለኮ የፍትህ ጉዳይ አይደለም ስድስት ሙስሊሞች እንዴት ነው ከፍልስጤም ጎን ተሰልፎ እስራኤልን ማጥፋት የተፈለገው ነገሩ የእስልምና ጉዳይ እንጂ
የእስልምናን በኃይል የማስፋፋትና የግዛት አስፋፊነት ምኞት እንጂ የፍትህ ጉዳይ አለመሆኑን እናይበት ይሄ ነው። ሶ ከትላንት ወዲያ የነበረም ይሄው ነው። አሁንም ማንም ሙስሊም ኢትዮጵያዊ ሊያስብበት የሚገባ ነገር ቢኖር በተለይ በአለም ዙሪያ ያለው ስለነዛ ጉዳዮች በጥልቀት በቅርበት ማወቅ ያስፈልጋል። በቅርበት ካወቁ በኋላ ግን ፍትህን ሳይጓድሉ ለማውራት በርግጥ ሃይማኖቱ ፍትህን መፍቀድ አለመፍቀድ እሱ ሌላ ጊዜ እናየዋለን። ካስፈልገ ራሱ ሃይማኖቱ ፍትህን ይፈቅዳል ወይስ እስልምና በራሱ እስልምና ፍትህን እንዴት ያየዋል የሚለው ሌላ ጉዳይ። ግን አሁን መጨረሻ ላይ ልላችሁ የምፈልገው ማንም እንደ ዜጋ በሚኖርበት ሀገር ስለማንም አይነት ጠብ ስለማንም አይነት ልዩነት ማሰብ ያለበት ካሰበ ሳይቀር ማለት ነው። ለምሳሌ እስራኤልን ማጥናት ያስፈልጋል ጂኦግራፊካሊ ሂስቶሪካሊ። ሶ ፓለስታይንን ማጥናት ያስፈልጋል። ከተጠና በኋላ አሃ ይሄ ነገር እንዲህ ነው ብሎ ማሰብ ይችላል። የዓለም ህግ የዓለም የተባበሩት መንግስታት ድርጅት ምናምንን አይደለም አሁን የምንከተለው። ያንን ከተከተልንማ ከናካቴው እውነት ጋር ላንመጣ እንችላለን። ዓለም አብዛኛው ጊዜ እውነትም ስለማትይዝ። ግን ወደ እስራኤል ስንመጣ እንደ እስራኤል በመካከላቸው እንዳትኖር እስላሞቹ ይፈልጋሉ። ይሄ በግልጽ በልጅነታችን እስራኤል በእስላም መሃል የተቀመጠች ትልቋ ጠላታችን ነው የሚል በየቤታችን ከቤተሰቦቻችን የተማርን ትምህርት ነው። ሶ ይሄንን ትምህርት ለማስቆም ደግሞ ወደ እውነት መምጣት ያስፈልጋል ባይ ነኝ። ይሄንን ሁሉ በላችሁ በቃ ምክንያቱም ከፍትህ አንጻርና የሆነ ነገር ማስተያየት ፈልጉ። ሳሚራ አንድ የሚውት አድርገው ይቀርፋል። የቀደሙ አለ በተለይ ወንድም ሀሰን ከሙስሊም ነው በጣም ከጉዙ የሆነ ነገር አስተካኪ ለመውጣት ፈልጌ ነው። ምንድን የምታስተካክለው? እኛ ቁጭ ብለን እየጠበቀን አለ። ምን የሚስተካከል ነገር የለም። ታች እዚህ በጣም ብዙ ወገኖች አሉ። ከቸኮል ከታች ወጣ ተከጠበቅ ተሳለ ሰሚራ ያ ሀሰን ማሜም አልተናገርክም። ሀሰን ይናገርና ማሜ ከላይ ያለው ማሜ ሰጣለሁ። ከዛ ማሜ እውነት ለሁሉም ለአንተም ሰጣለሁ ለሰሚራም ሰጠዋለሁ። ኦኬ ሀሰን ረጅም ሰዓት ስለተቀመጥክ አሁን ሀሳብን አንተ ከበለክ 5-6 ደቂቃ ሰጠሃል ተናገር። አመሰግናለሁ ኤርሚ። በጣም ጨዋ ልጅ ለህሊናም ታማኝ የሆንክ ሙስሊም ነህ። አመሰግናለሁ። ኤምቲ አሁን ከ1948 በኋላ ያለውን የእስራኤልን ስቴትን ፍላግ አስቀምጦ እንደ ልቡ ፈንጭቶ እንደ ልቡ ተናግሮ ሲወጣ ሌሎች ሰዎች ተራቸው ሲደርስ ለመስማት፣ ለማዳመጥ፣ ለመማር እንኳን ፈቃደኛ አይደለም። ወጦ ነው የሄደው። የቅድሟም ሴቷ እንደዚሁ ማለት ነው። ይሄ ችግር የለበትም። ጸባቸውም ሊሆን ይችላል። ነገር ግን ኤርሚ አሁን ሰው እዚህ ጋር የተቀመጥ ነው ይሄን ብለድሼድ ይሄን መገዳደል እንዴት ማቆም ይቻላል በሚለው እንጂ እነዚህ አሸባሪዎች ናቸው እንዴ? ጣሊያን ኢትዮጵያ መጥቶ በወረረ ጊዜ እኛ ለክብራችንና ለሀገራችን ለነፃነታችን ስንዋጋ ወራሪዎች አሸባሪዎች ይሉን ነበር። ኔልሰን ማንዴላ የትናንት ነው። ኔልሰን ማንዴላ እንግሊዝ ሀገሪቱን ሳውዝ አፍሪካን ኮሎናይዝ ባደረገችበት ጊዜ ኔልሰን ማንዴላ 27 ዓመት በአሸባሪነት በሀገሩ ላይ አስረውት ነበር። ከዛ ወጥቶ ነው ያለምንም ጦርነት ሪጅስት አድርጎ ፕሬም ሚኒስተር ተብሎ የኖቤል ሽልማት ተሸላሚ የሆነው። ኦኬ አሜሪካን አፍጋኒስታን ድረስ ዘምተው አገራቸው አፍጋኒስታን ድረስ ጦር ከፍተው ኢራቅ ውስጥ ጦር ከፍተው ኦኪፓይድ አድርገው አገሪቱን፣ ነገር ግን ሪዚስት የሚያደርገውን ያንን ኃይል የሚቃወመውን የወራሪን የነጮችን የበላይነትን የሚቃወም የወራሪዎችን የሚፋለመውን ተበዳዩን እሱን ራሱን አሸባሪ ይሉታል። ፍትህ የት ላይ ነው? ባይብል ስለ ፍትህ ይናገራል አይናገርም? የሚናገር ከሆነ ለእኔና ለኤርሚ የአንድ ሀገር ዜጎች ከሆነ ለሁለታችንም ፍትሐዊ ሆኖ ፍትሐዊ መንግስት ካለ ለሁለታችንም ለኤርሚ በፍንጃል ከሰፈረለት ለእኔም በፍንጃል ሊሰፍርልኝ ይገባል። በሰውነቴ የያዝኩትን ሃይማኖት የማምንትበትን እምነት ሳይሆን
በማንነቴ ሰው ሆኜ በመፈጠሬ ለኤርሚ ባይብልን ለሚከተለው በፍንቻል ሲሰፈረለት እኔ ሃይማኖት ባይኖረኝም እንደ ኤርሚ በፍንጃል ሊሰፈርልኝ ይገባል። ችግሩ የፍትሃዊነት ችግር ነው። የፍትሃዊነት ችግርማ ባይሆን ኖሮ ከ1948 የእስራኤል ስቴት ከተጀመረበት ከተቋቋመበት ጊዜ ጀምሮ እዛ ሀገር ለሚኖሩ ከአውሮፓ ለሚመጡ አይሁዶች እንዲሁም ከየመን ለሚመጡ አይሁዶች ከሞሮኮ ለሚመጡ አይሁዶች ከኢትዮጵያ ብቻ የመጡ አይሁዶች አይደሉም ፈላሾች እንላቸው ማለት ነው። በኢትዮጵያ ተነቀው በኢትዮጵያ ተረግጠው እኔ የጎንደር ልጅ ነኝ የነበሩ ፈላሽ አይሁዶች ነበሩ። 1948 እስራኤል ከተቋቋመበት ጊዜ ጀምሮ ከኢትዮጵያ ተሻግረው በሱዳን ካርቱም በደም ስፔሻል ኤርፖርት ተዘጋጅቶላቸው ወደ እስራኤል ነው የመጡት። ህዝቦች አይሁዶች በየትኛው ቦታ በተበተኑበት ቦታ እየተሰባሰቡ እስራኤል ላይ መጥተው ሰፍረዋል። እነዚህን የሚመጡ ህዝቦችን ለማስተናገድና ለማስፈር ሌሎችን ሰዎች በውድም ይሁን በግድ ማስለቀቁ ግድ ነው። መጥቶ ከቤትህ ይሄ የአያቴ ቤት ቦታ ነበረ የቅድመ አያቴ ቦታ ነበረ ወይ ይሄው ገንዘብ ሽጥልኝ ወይ ልቀቅ ካለቀቅ ግን በግድ የሚያስለቀቅህ ይመጣል። ይሄ ነው ላለፈው 70 ምናምን አመት የነበረው ኤርሚ የዛሬ 1900 አመት እንኳን ተጉዘን ያለውን ካርታ ቀድም ለኔ በሰጠኝ ምሳሌ ይሄ የአያቴ የቅድመ አያቴ ቤት ነው ወይም የኔ ቤት ነው ኢትዮጵያ ያለሁኝ አሁን ያው አውስትራሊያ ነው ያለሁት ኢትዮጵያ ያለሁኝ የዛሬ 50 አመት ትቼው የመጣሁትን ቤቴን አልሸጥኩትም አልለወጥኩትም ነገር ግን በሆነ ምክንያት አውስትራሊያ መጣሁ ነበር። የዛሬ 50 አመት ወይም 100 አመት ወደ ኢትዮጵያ ስንመለስ ሌላ ሰው ኦሬዲ ተቀምጦበታል ሌላ ሰው ኦሬዲ ቤት ዳር መስርቶበታል። ያንን ለማስመለስ እኔ በህጋዊ መንገድ እጠይቃለሁ ወይም በሩን ሰው ልጆች በተኙበት ወይም አንተ ባለህበት ቤት በሩን በርግጫ ብዬ እገባለሁ። እንዴ ለምንድን ነው በርግጫ ብለው የገባው ሐሰን ብለህ ስጠይቅኝ አንተ ኤርሚ ይሄ ቤት የዛሬ 100 አመት የኔ ነበር ወይንም የቅድመ አያቴ ቤት ነበር ወይም ቦታው ራሱ የኔ አያት ነበር ብለህ ትለኛለህ ከየት አመጣህ ወረቀት ስጠኝ ይየስለ ወረቀት እንኳን ብታሳየኝ በሰላም ከለቀኩልህ ለቀኩልህ በሰላም ካለቀኩልህ በግድ ልታስለቀቀኝ ይገባል ወይኔን ከዛ ቦታ ልታረቀኛለህ ወይ ተለዋጭ ቦታ ሰጠኛለህ። የሆነ ያለው ፍትሃዊነት አይደለም። ባይብል ፍትሃዊነትን የሚያስተምር ከሆነ ቦታው እንኳን እዛ እንኳን ባያስለቀቃቸው በአንድ ዜጋ በአንድ ጥላ ውስጥ ማኖር ከተቻለ ማኖር ካልተቻለ ብለድሽድ መፈጠር አለበት። አንተን ደግሞ የሚገድልህን ሰው መቼም ዝም ብለህ አትሞትም። ግራፊቲን ሲሰጥ ሲመታ ቀኝፍትን ስጠው አያስኬድም። ኤርሚ አሁን ለዚህ መፍትሄው ምንድነው መምከር ያለበት? የኦስሎ ስምምነት ካሁን በፊት ተፈራርመዋል። ከዛ ስምምነት እንኳን በኋላ ያለውን የመሬት መስፋፋት ሲያትልመንት የሚሰሩ ሲያትልመንቶች ኢንተርናሽናሊ ህገወጥ ሲያትልመንቶች ናቸው ነው የሚለው ኢንተርናሽናል። ግን እንደ ባይብል አስተምሮት ህጋዊ የሚለውን ዩኤን የሚለውን የሚሰማ ከሌለ እነዚህን ሰዎች ግድ ኤትኒክ ክሌንዚንግ አድርጎ ማስወጣት ግድ ነው። ማፈናቀል ግድ ነው። መጨፍለቅ ግድ ነው። ሪዚስት የሚያደርገውን አሸባሪ ማለት ግድ ነው። ሌላ ምንም አማራጭ የለህም። ማን ነው ጨፍለቅ ከዛ ላይ አስወጡም ይችላል? እስራኤልን የሚያስወጡት ኖ እስራኤላውያን ፍልስጤማውያኖችን ይሄ የኛ የዛሬ 900 ዓመት የኛ ቦታ ነው ወይም የቅድመ አያቶቻችን ቦታ ነው የሚሉ ከሆነ በጸባይ እንዲለቁላቸው ይጠይቃሉ። በጸባይ የማይለቁላቸው ከሆነ በኃይል ማስወጣት ግድ ነው።
ስለዚህ ልክ ነው ይያልክ ነው ሐሰን ሶሪ አልገባኝም ሐሰን አልገባኝም ስለዚህ ጨፍልቀውም ቢሆን በግድ ያስወጣቸው ብለ እስራኤል የሚያደርጉት ነገር ውጊያቸው ልክ ነው ይያልክ ነው ኖ ኖ ልክ አይደለም ኖ ኖ ልክ ፍልስጤማውያን በኃይል ልክ ካልሆነ ቆይ ልክ ካልሆነ ጨፍልቀው ማስወጣት ነው የኔ ነው ብለ እንቢ ካለ ከቦታው ላይ በግድም ቢሆን ዞር ታደርገኛለህ ያልከው ምሳሌ አመጣው ስለ እስራኤላውያን አይደለም ለነገር ነው ያለህ አማራጭ ያ ብቻ ነው አታጣ ኃይል ተጠቅመ እነዚህ ሰዎች ለማስወጣት መሞከር ስለዚህ ያለው አማራጭ ይሄ ብቻ ስለሆነ ሶሪ ያለው አማራጭ ይሄ ብቻ ስለሆነ እስራኤላውያን መተው ከቦታቸው ተነሱ ሲሉ አይ ካሉ አረ የኛ ቦታ ነው ማስረጃ አምጡ ሲሉ ይሄው ቤተ መቅደሱም እዚህ ጋር ነበር ታሪክ ራሱ ይመስክራል ቦታው ራሱ ይታወቃል የሰፈርንበት ነው ብሎ ማስረጃ ሲያሳዩ አይ እንቢ ካሉ ነቅሎ በግድም ቢሆን ማስወጣት ነው አይደለም ያለው አማራጭ ላለፈው 70 አመትም እኮ የተደረገው ይሄ ነው አማራጩ ስለዚህ ልክ ነው ያልከ አይደለም አንተ አሁን እኮ ልክ ነው ያልከ ነው እስራኤላውያንን የደገፍክ ነው ሐሰን ኖ ለእስራኤላውያን ይሄ አካሄድ ልክ ነው ብለው ካሰቡ ሪዚስት የሚያደርጉ ሰዎችን አሸባሪ ማለት አይችሉም በዛ አይ አሸባሪ ማለት አለማለታቸው ሳይሆን ድርጊታቸው ልክ ነው ቢለውን አቋምህን እየተረዳው ነው ምክንያቱም መጣህ ከ50 አመት በኋላ መጣህ የኔ ቦታ ነው አልክ ወረቀት አሳየህ አይ ካለ ያለህ አማራጭ ሌላ አማራጭ ስለሌለ ያለህ አማራጭ በጉልበት ማስነሳት ነው ካልክ ኤግዛክትሊ እስራኤላውያንን የደገፍክ ነው ማለት ነው የደገፍኩ አይደለም ኤትኒክ ክሊንዚንግ እየፈጸሙ ነው እንምልህ ያለ አማራጭ ምንድነው እሺ አሁን ያለው የመጨረሻው አማራጭ እኮ ሰዎችን በግድ ማስነሳት ነው ያልከው አይደለም አንድ ዜጋ ማድረግ አይደለም አቀድም ያልከው በግድ ማስነሳት ነው ቦታ ነው እኮ መቀመጥ ይኖርብሃል ያንተ ነው ብየሃለው መጀመሪያ ሁለቱንም በአንድ አይን ማየት ለኤርቪ በፍንጃ ሲሰፈርለት እሺ ለሌላው ሰዎች እንደምን ያ ኦኬ ይሄን ማድረግ አይደለም ሐሰን ማሜ ቀጥልና ከዛ ማሜ ወይ በሰፊ እንድታወራ ኦኬ ማሜ በሰፊ ወይ እንድታወራ ጊዜ እንድታጠ ሐሰን ይሄ ሰሚራይ ቀጥልና አንተ በኋላ በሰፊ ማውራ ነው ሰሚራይ ሰሚር ነው እኔም ማለት የፈለኩት ለሁሉም ዓለም ሰላም ቢመጣ ደስ ይለኛል ሰላም ጥሩ ነው ለሁሉም ሰው ፍትም ያጥሰው ፍትም ይመጣላት ግን ማኑ ኢቫ ምለው ነገር ላይ ትንሽ ቅሬት አለ ለምን ሙስሊም ምገድ በግድ እስላም ሁን በግድ አገር ውረር ምናም የምል አንድ ላይ ቁርአን ላይ ምንም የለም ስለዚህ ሙስሊም እስላም ያዛል እንዳትል ማልፈልግ ነው ያውቶን ለምን እስላም ሁሉም ሰላም ይፈልጋል እምነቱም ያዝም ሰላም ነው ስለዚህ ስለ የሰው እምነት በመጥፎ ነገር ስታይ ያንተም እንደዛም ይታያል ያውቶን የኢቫን አመለካከት እኔ ጭራሽ እሱንም ከዚህ ውይይት ውስጥ ላመጣ አልፈልኩም ምክንያቱም በልቡ ያወቀ ክርስቲያን ጆርዳናውያን እንዳሉ ክርስቲያን ኢራቃውያን እንዳሉ ክርስቲያን አይም አውቃለሁ ለምን የሰው እምነት መናካት አይደለም አሁን ይወላችሁ አሁን ወደ ቁርአንና ወደ ሐዲስ እየወሰዳችሁት ነው ወደ ቁርአንና ወደ ሐዲስ ከሄድን በመረጃ እናመጣና ይሄንም እሱ ነው የህዝብ እየሰማ ቁርአን እሺ ሲጀመረ ዳይሁዶችና ሰዎችን ግደሉን እንደሚለው የለም ይላል ወይስ አይደለም አላቀምበት እኛ እናቃለን አላቀም አይደለም የለም ወይ አንተ ልንገርህ አንተ ገረዳው ታለ ስፍራው እከፍትላል ወይስ ስማኝ ታቃለ ቁርአንን ታቃለ አው አንተ የተረዳው ቦታ ወይም በአሁን ምሳሌ ምን ልበል ዘምበለ የኔ አይደለም መጻፉ አንተ መጻፍ እንደዛ ነው የተረዳ እንጂ ትክክለኛ እንደዛ አይደለም አንተ የምትለው አባካ አንተ ስለማታቅ ነው አባ ስለምና ስለማይመለከት ነው እንጂ ቁርአን ሆነ ሐዲስ ኦኬ ቁርአን ላይ እስኪ የት ቦታ አይደለም እስኪ ሳምሪ ሱራ ምዕራፍ 1 ቁጥር 5 ሱራ ምዕራፍ 1 ቁጥር 29 እና 30 እሺ በቃ ታች ሰሚር ቁጥር የሌለው አንቀጽ እንሰጣለን በዚህ ጉዳይ ወይ ማህመድ
በዚህ ጉዳይ ከተፈለገ ከቁርአንም ሆነ ከሐዲስ ጦርነትን ማወጅ ብቻ ሳይሆን ከሀገሮች ሰዎችን ማስወገድን የሚፈቅዱ ቁጥር የሌላቸው ማስረጃዎች እናቀርባለን። ይመለስና ያውራ። ይሄም ከሆነ አሁን ያለው ጦርነት ራሱ አላማው መነሻው ቁርአን ነው ባይነኝ ነኝ። እስላሞቹ ኢትዮጵያ ሆኖ እዛ እንዲዋጉ የሚያደርጋቸው ምንድነው? ለምሳሌ ሩቅ መሄድ አያስፈልግም። ኢትዮጵያ ያለ ሙስሊም ቁርአን እንጂ በጁ ያለው ቁርአንና ሐዲስ እንጂ ፓለስታይንን አይደለም ያቀው። ሶ ፓለስታይንም ሆኖ እስራኤልን አያቅም። ምንድነው ለዛኛው ጦርነት ኢትዮጵያ ያለ እስላምን የሚያነሳሳው? ይሄንን በማስረጃ ካስፈለገ እናቀርብለታለን ቁጥር የሌለውን። የተከበሩ ወራቶች ባለፉ ጊዜ ምን አድርጉ አጋሪዎችን ባገኛችሁ ስፍራ ግደሏቸው የሚል ከእስልምና ውጪ አለ ወይ? እንደውም ከሀገር ማውጣት ብቻ ሳይሆን የተዋረዱ ሆኖ ግብር በእጅ እስኪከፍሉ ድረስ የሚል ከቁርአን ውጪ አለ ወይ ነው? አጀንዳ እንዳንቀይር ብለን ነው እየተዘነቀቅን ያለ ነው። ግን አጀንዳ እንዳይቀይር አደረብበት ሲናገር አደረቡ ፕሊዝ። ኦኬ አንደኛ አጀንዳ እንዳይቀይር ብለን ኤርሚ ጥንቃቄ ለአጀንዳ ቢደረግ በሚል እንጂ አሁን ሰሚር ለመከላከል ያወራው ቁጥር እኛ ቁጥር የሌለው የቁርአን አንቀጾችን ቁጥር የሌለውን ሐዲሳት እንሰጣቸዋለን። ኤርሚዬ ግን ያም ሆኖ ምንድነው መሰለህ ትኩረታችን አጀንዳው እንዳይቀየር ሐሳቡ አጀንዳ አርስቱ መቀየር የለበትም። አንተ ካለ እኔ ጋር ትረዳ ነበር። ሐሰን ፕሊዝ ሚውት አድርገው ማሚ ናገርና ከዛ ከታች የገባው ወንድም እስራኤላዊ ታክ በዕብራይስጥ ስሙን የጻፈው ወንድም የሆነ ወይ እሱ ያወራና ሐሳባችንን እንጠቃያለን። በተለይ ከዘመን ፍጻሜ ክርስቲያን እንደመሆን ይመጣል። ከዘመን ፍጻሜ ጋር ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ተመልሶ ዳግም ሊመጣ ስለሆነ የእስራኤል ህዝብ ደግሞ ቁጥር አንድ ራሱ እስራኤል የሚባለው አገርና ህዝብ ቁጥር አንድ ለጌታችን ለኢየሱስ ክርስቶስ መምጣት ለዘመኑ ማለቅ የመጀመሪያ ቁጥር አንድ ምልክት ናት እስራኤል የምትባለው አገር። ጌታችንም ሲመጣ የሚመጣው እዚሁ ምድር ላይ ስለሆነ ማለት ነው። ይሄ በእስልምና ሃይማኖትም ሁሉ ጭምር ይታመናል ነው ተብሎ የሚባለው። አላቅም የሚያውቁ ሰዎች ይናገሩን። ያሁን ዛ ውስጥ እንገባ አይደለም። ሌላ ጊዜ ኢንሻአላህ ሌላ ጊዜ በህይወት ከቆየኝ እናንተን ካላችሁ በቃ እናወራለን። እሺ ቴንክ ዩ በጨዋነት ስላወራህን ቴንክ ዩ ሐሰን እናመሰግናለን። እኔም አመሰግናለሁ። ቴንክ ዩ አንተ የተሻሻልክ እስላም ነህ። ያ በጣም ጨዋነት እና እኔ ከዘመኑ ማለቅ ጋራ አንደኛ ክርስቲያን የሆነን አማኞች የሆነን ሰዎች በጌታችን በኢየሱስ ክርስቶስ ዳግም ተመልሶ መምጣት እኛ ዋይ ዋይ አንልም፣ ደስ ይለናል። ሁለተኛ በክርስቶስ ኢየሱስ ላላመኑ ደግሞ ስለሚመጣባቸው የሱ መምጣት ለፍርድ ስለሆነ በዚሁ በምታዩት ኢየሩሳሌም ተመልሶ ይመጣል። ስለዚህ እንደ ክርስቲያን እንደ ወንጌል አገልጋይ የምነግራችሁ በክርስቶስ ኢየሱስ ያመናችሁ ወንድሞችና እህቶች ህይወታችንን ለጌታን ቀን ለመምጣት ከዛሬው ልቅ ለነገ እናዘጋጅ። አንድ ሁለተኛ ያላመናችሁ በክርስቶስ ኢየሱስ ያላመናችሁ ወይ ደግሞ አምነናል ብላችሁ የዘላለም ህይወት እንዳላችሁ ማጣቁ ሃይማኖት ያላችሁ የዘላለም ህይወት እንዳላችሁ ግን ማጣቁ ሰዎች በጣም ምስኪኖች ናችሁና በጌታችን በኢየሱስ ክርስቶስ እመኑ። ምክንያቱም የዘመኑ ማለቅ ያሳየን ነው። በተለይ ከዚች አገር ጋራ የሚደረግ የትኛውም ጦርነት በመጽሐፍ ቅዱስ ላይ የተጻፈ ነው። አንዳንዱ ትንቢታዊ ጦርነትም ጭምር ነው። በልዩ ጥንቃቄ የምታየው ነው። የፖለቲካ ጉዳይ አይደለም፣ መንፈሳዊነትም ያለበት ነው። መንፈሳዊነቱ ከእግዚአብሔርም ብቻ ሳይሆን ከክፉም ዓለም ያለ ነው። አያ እስራኤል የሚባል ህዝብና ሀገር መጥፋት አለበት ብሎ ሲያውጅ የሚውል ትውልድ ከበስተኋላ ያለው መንፈስ ማን ነው ብለህ ብትል ባጭሩ የእግዚአብሔር ህዝብ ጠላት ይሆናል። ይሄ ነገር እየጨመረ ሄዶ ነው በኋላ ላይ ወደ አርማጌዶን የሚቀየረው ማለት ነው። ስለዚህ መጽሐፍ ቅዱስ ምን ይላል ብሎ የሚለው አልጨረስንም። ማታ ፕሮግራም ስላለን ያውም በጣም ደክሞኛል። ማታ ፕሮግራም ስላለን ወይ ማታ እዛው ቤት ልናነሳው እንችላለን፣ ካልሆነም ድጋሚ ገባበታለሁ። ማሚዬ በጣም ይቅርታ፣ በዛ ሰዓት ላይ በደንብ ሰፊ ጊዜ እሰጥሃለሁና ጌታ ኢየሱስ ክርስቶስን አምናችሁ ከዘላለም ጥፋት የዳናችሁ ወንድሞች እናቶች ደህንነታችሁን አጥብቃችሁ ያዙ። ከፊት መጨማደድ፣ ከነውር፣ ከድፈት ነጽተን ለጌታ ቀን ለመምጣት የተዘጋጀን እንድንሆን የተሰጠንን የዘላለም ህይወት አጥብቃችሁ ያዙ። የዘላለም ህይወት በኢየሱስ ክርስቶስ አምናችሁ ያላገኛችሁ
كان عيلك باتشو زمناتشو بكنتو عيلك يسوس ساتا جنو تزال عالميوت اندالا شور جتانو ساتونو بموت اندات ترو موت سايكا دماتشو يسوس كرسوس نمانونا كزال عالم تفات دانو بيي الالو الازي ازي يايمانوت سايون بنزي اغرات النبزيز مكاكل بتل اسرائيلن بتملكته يمينسو يميدرغو ነገሮች ሁሉ ከመቶ 80% የሚሆነው ከእስራኤል ጋር የተገናኘ ነገር ሁሉ በሙሉ ቢብሊካል በጥንቃቄ ካየው ማለት መጽሐፍ ቅዱሳዊ ስለዚህ በዚህ ጉዳይ ላይ በደንብ እናወራለን ሳላቀው 8 ሰዓት ሆነ ማታ የኢትዮጵያ ምሽት ላይ ማታ ማሚ ቤት እንገናኛለን ማሚ የድጋሚ ስከፈት ጌታ ቢፈቅድ ወይ ነገው ኑ ራሱል ከፍት ይችላልው እዛ ወይ እነሱ ጋር በዚሁ አርተ ላይ ከቀጠልን እንቀጥላለን ካልሆነ ሌላ ሐሳብ ካላችሁ ተውሎ ስለተባለ ነው ካልሆነ በጊዜ የሚያልቅ ከሆነ ከፍታለሁ ወይ ነገም ቢሆን ስትመጣ የመጀመሪያ ተናጋሪ ፈልጌ አስገብቼ ሰፊ ደቃ ሰጣለሁ እንዴ ኤርሚ ችግር የለም ችግር የለም ችግር የለም እንዳልወድ ከበሆነ ሐሳባችን አንድ ስለሆነ ተባረከባችን አንድ ስለሆነ ምንም ቴንኪው ወንጌላ ዋናው ስፔሻሊ መጨረሻ ላይ ተናገር ከሆነ ይደክ ማለረፍ ና መጨረሻዊ የክርስቶስ መምጣትን የሚያመለክተን ነገር ስለሆነ ለወንድሞች እምሬ መመክረው ዘካርያስ 14:9 በመጨረሻው ዘመን እግዚአብሔር አንድ ስሙም አንድ ይሆናል ተብሎ ተነግሯል ዘካርያስ 13 ላይ ዋና ጦርነት ትልቁ የምድር ፍጻሜ የሚሆነው በዚች ምድር ላይ ነው ኢየሱስ በስጋ የመጣው እዚች ምድር ላይ ነው የተወለደበት ኢየሱስ መጨረሻ ላይ የሚመጣው እዚች ምድር ላይ ነው በዚች ምድር ላይ የሚነሱ ማንኛቸውም ነገራት ከመሲሁ ጋር ቀጥታ የሚገናኙ ነገር ስለሆነ ህዝቡን እግዚአብሔር አሳልፎ ለማንም አይሰጥም ህዝቡ የፈለገ ደካማ ቢሆን እስራኤልን የሚነካ ያይኑን ብለን እንደመንካት ነው ሲቀጥል እስራኤልን ደሞ በዙሪያ ያለ አዛብ በተራራ ላይ እንዳለ ድንጋይ ያደርጋታለው አከብዳታለው ስላለ እግዚአብሔር ለማንም አይሰጥም ምንም ጥያቄ የለውም ኢየሱስ ለዘላለም ጌታ ነው ጌታችን ይመጣል ፍጻሜው ነው የሚያሳየው ቅዱሳን ሁሉ የክርስቶስ ዳግም ምጽአት በደጅ እንዳለ ወቁ አብዱም ተባረክ ኤርሚዬ በጣም ጌታ ባርክ ኤርሚ ይሄ ነው በቃ የኛ አጀንዳ የሆነ ብቻችን ስንሆን እናነሳለን ያልኩና ያተውኩ አንድ ሐሳብ ምንድነው ይልቁንስ እኛ ክርስቲያኖችን ስለ እስራኤል ምን አስወራን አሁን ላይ ከኛ ጋር ምን ግንኙነት አለው የሚለው ሌላ ጊዜ እናነሳለን ተባረክ አሁን ደክሞ አላንተ ያ ሌላ ስለሆነ ቴንኪው ተባረክ መልካም ጊዜ ታባረክ ሀብታብ ያረጋችሁ ሼር ያረጋችሁ ጊፍት የሰጣችሁ እግዚአብሔር ዘመናችሁ ይባርክ ተባረክ ማታ ንገር በጣም አጭር መልእክት ለማስተላለፍ ነው ስለ መጨረሻ ዘመን ስታስቡ ከሌላው በበለጠ ከሌላው ሀገራት በበለጠ እስራኤል ላይ ምን እየሆነ ነው የሚለውን በደንብ እስራኤል መረጃዎች የእስራኤል ኒውሶችን መከታተል በጣም ያስፈልጋል ምክንያቱም እዛ ጋ ነው ዋናው ነገር የመጽሐፍ ቅዱስ ትንቢቶችም ዋናው ያለው ኢቭን ሐሳዊ መሲ የሚገለጠውም ከዛ ስለሆነ የእስራኤል ነገሮችን በደንብ አጥብቃችሁ ተከታተሉ ሌላው ደግሞ አንዳንድ ዲስትራክት የሚያረጉ ዜናዎች አሉ አሁን በተለያየ ሚዲያ ላይ ተባራሪ ይሄ ራፕቸር ምናምን እንደዚህ ምናምን ይያሉ ማለት ነው እነሱንም አትስማቸው ይሄ ቢግ ፒክቸር የሚመጣውን እግዚአብሔርን ነገር ካቨር ለማድረግ የሚጠቀሙት በጣም ብዙ ነገር አለ በዛ ላይ ደግሞ አንዳንድ ዶክመንተሪዎች አሉ ገብታችሁ ብታዩ እንደምሳሌ ተጠቀሟቸው አሉና the great disappearance ሚል ዶክመንተሪ ብታዩ ከዛ ላይ ተወሰዱ አንዳንድ ነገሮች አሉ አሁን ሚዲያ ላይ የሚዘዋወሩ ትክክለ ያለውን ኤዲቲንግ ፌክ የሆኑ ነገሮች ማለት ነውና እኛ አሁንም ደግሜ የምላችሁ ነገር አሁንም ደግማችሁ መጽሐፍ ቅዱሶቻችሁን ብቻ ተከታተሉ የትንቢቱ ቃል ያለው መጽሐፍ ቅዱሶቻችን ላይ ነውና በመጽሐፍ ቅዱስ ላይ የተጻፈውን ተከታተሉ ስፔሻሊ ደግሞ በእስራኤል ዙሪያ ላይ ያለውን ነገር በደንብ አጥብቃችሁ ተከታተሉ እና ይሄን ለማለት ነው በሌሎች ቪዲዮዎች መለሳል ስፔሻሊ በእስራኤል ላይ በተገናኘ ዙሪያ ላይ ማለት ነው ይሄን ለማለት ነው አትፍሩ አትደናገጡ ሞር ወደ እግዚአብሔር ቅረቡ ንስሐ እየገባን ጌታችንን መጠበቅ ነው ምንም ያስፈራ ነገር የለም የተለያዩ እህት ወንድሞቼ በሜሴጅ ላኩልኝ አንዳንድ ቪዲዮዎች ስላሉ ነውና ዲስትራክት የሚያደርጉ ነገሮች አያስደንግጧችሁ እናንተ ብቻ በእግዚአብሔር ታመኑ አትፍሩ አትደንግጡ ለማለት ነው አመሰግናለሁ